ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ተመልካቾቻችን ይህ ኦርቢት ሚዲያ ነው። ከኦርቢት ሚዲያ ኦርቢት ልዩ ዝግጅታችንን ይዘን ቀርበናል። ከልዩ ዝግጅቱ ጋር ታጅሮ ላምቤቦና ያዕቆብ ያታን ቆይታ እናደርጋለን። በዛሬው ውይይታችን ሰፋ ያለ ውይይት ምክክር የምናደርግባቸው ርዕሰ ጉዳዮቻችን እዚህ እስክሪን ላይ የምትመለከቷቸው ናቸው። እንግዲህ ሰሞኑን በተለያዩ መገናኛ ብዙሀን እንደሚዘገበውም እንደሚወራውም በህወሓት መካከል ከፍተኛ የሚባል እጅግ በጣም አስጊ የሚባል ክፍፍል ልዩነት ተፈጥሯል። ይህ ልዩነት በአሁኑ ሰዓት ጌታቸው ረዳና ደብረጽዮን ገብረ ሚካኤልን እጅግ በጣም እያወዛገበ እያከራከረ እያነታረቀ ይገኛል። እንግዲህ ይህን እንዳስሷል እንመለከታለን። ከዚህ በተጨማሪ በዚህ አካሄድ እንግዲህ የትግራይ ህዝብና በአጠቃላይ ህወሓት መስቀለኛ መንገድ ላይ እንደሚገኙ የሚያመላክቱ ጉዳዮች አሉ። ስለዚህ ጉዳዮችም እናነሳቸዋለን። ከዚህ መጨረሻ ላይ የብልጽግና ሴራዎችም የዚሁ ዝግጅታችን አካል ይሆናሉ። በአጠቃላይ በእነዚህ ጉዳዮች ከእናንተ ከውድ ተመልካቾቻችን ጋር ሰፋ ያለ ዳሳ ውይይት ምክክር እያደረግን እንቆያለን። ለዚህ እንግዲህ ሀሳብ አስተያየት እየሰጣችሁ እስከ ፍጻሜው ከኛ ጋር እንድትቆዩ በአክብሮት እንጋብዛችኋለን። ቻናላችንን ሳብስክራይብ፣ ላይክ፣ ሼር አድርጉ። ጥያቄ ካላችሁ፣ ጥቆማ ካላችሁ በውስጥ መስመር በአስተያየት መስጫ ሳጥንና በኢሜይል አድራሻችን ልታደርሱ ትችላላችሁ። ዘወትር መርጣችሁ ወዳችሁ ስለምትከታተሉን ከኛ ጋር ስለምትሆኑ ከልብ እናመሰግናለን። ዳሳም መታየት አለባችሁ የምትሏችሁ ካሉ እንድትልኩ እንድታደርሱ በአክብሮት እንጠይቃችኋለን። በቀጥታ ወደ ዛሬው ዝግጅት እናልፋለን። ወደ ያዕቆብ ልመልሳችሁ። ያዕቆብ እንዴት ነህ? ሰላም ነው ወይ? ከዚህ በተጨማሪ እንግዲህ ወደ ጉዳዩም ህወሓት ክፍል ጋር በተያያዘ አንተ ጋር ያሉ መረጃዎች ካሉ አድርስና ከዛ ሀሳብ ወደ መለዋወጥ እንገባለን። እሺ፣ በቅድሚያ እንግዲህ ሰላምታ መለዋወጥ ቀድማል። እንደምን ቆየ? እንደምን ዋልክታችሁ? እንደዚሁም የተከበራችሁ አድማጭ ተመልካቾቻችን እንደምን አላችሁ? በያላችሁበት የከበረ ሰላምታችን ይድረሳችሁ። ያው መረጃ አፕዴት ማለት ደስ የሚል ነገርም አንዳንድ ጥሩ ነገር ሲገኝ ጥሩ ነገርም የሚያበረታታ ነገሮችንም ማቅረብ ስለሚያስፈልግ በጎፋ ዞን በህዝባችን ላይ በደረሰው የአፈርናዳ አደጋ ምክንያት እንግዲህ በጣም ሁላችንም ተደናግጠናል። ህዝቡ ኦልሞስት ተነቃንቆ ሰው አቅሙን እያደረገ ነው። ነፍስ አድን ላይ ከመሰማራት እርዳታ እስከ ማሰባሰብ እና በህይወት የተረፉትን ዜጎች ለማቋቋም የሚደረገውን ጥረት በመደገፍ በኩል ብዙዎች ጥረት እያደረጉ ነው። ከዚህ አንጻር እንግዲህ ነገሮች አሉ፣ መረጃዎች አሉ። በዚህም ለምሳሌ በማህበራዊ ሚዲያ በመጠቀም ለነኚህ ዜጎች ገቢ በማሰባሰብ ፍራኦል የሚባል በፍራኦል በሚባል የቲክቶክ አንድ ገጽ ባለቤት እና በነ ዮኒ ማኛ ጭምር አንድ ላይ ከአንድ ሚሊየን 300,000 አካባቢ አሰባስበው ነበረ ለዛው ድጋፍ። ከዚያ የዞኑ ዋና አስተዳዳሪ የጎፋ ዞን ዋና አስተዳዳሪ ኢንጂነር ዳግማው የሚባለው ላይቭ እዛው ቲክቶክ ቡድን ላይ በመግባቱ እና ንግግር በማድረጉ የቲክቶኩ ቡድን ማለት መሪው አቶ ፍራኦል በመደሰት እንደገና ከራሳቸው 500,000 ብር የጨመሩበት ሁኔታ እና በአጠቃላይ 1.8 ሚሊየን ብር ለተጎዱ ወገኖቻችን እንድደርስ ያሰባሰቡበት ሁኔታ አለ። በሌላ ወገን ደግሞ በጎፈንድም መልክ በአሸናፊ እንደዚሁም ውጭ ባሉ በአሸናፊ አብርሃም እንደዚሁም ውጭ ባሉ ወገኖች እየተሰበሰበ ያለው የጎፈንድሚ እንቅስቃሴም ኦልሞስት 10,000 ዶላር አካባቢ መሰብሰብ ችለዋል። ይሄም በጣም ሊበረታታ የሚገባ ነው እና በእውነቱ ህብረተሰባችን እያደረገ ያለው ከአደጋው ግዝፈትም አንጻር እየተደረገ ያለው የእርዳታ እንቅስቃሴ በጣም የሚበረታታ እና ሰዎችም ሊመሰገኑ የሚገባቸው ናቸው። በእርግጥ ከዚህም በተጨማሪ ጠፍቶ የነበረው አካባቢው ሊቀመንበር ሬሳው እንግዲህ ተገኝቷል እና ሰው እንግዲህ ሬሳ በማግኘቱ በጣም እየተደሰተ ነው። የሚገርም ነገር ማለት ነው። እያየን ያለ ነው ሰው በህይወት ከስንተኛ ቀን በኋላ ዛሬ እንደተገኘ ነው እየተነገረ ያለው እና ሬሳ በማግኘቱ ህብረተሰቡ ተደስቷል። የሚገርም እንትን ላይ ያለ ነው። እንግዲህ ምን
ይደረግ። ስለዚህ አሁን የተሰበሰበው እርዳታ እንግዲህ በትክክለኛው መንገድ በተቀናጀ አኳኋን ለተጎጂዎች እንዲደርስ እና ለታለመለት ዓላማ ላይ እንዲውል ደግሞ መንግስት የአካባቢው መንግስት ኃላፊነት አለበት። አቀናጅቶ መጠቀምና ለተጎጂዎቹ ማድረስ ደግሞ ባለው አቅም ግልጽ በሆነ መንገድ ማንቀሳቀስ እንዳለበት እንግዲህ በዚሁ አጋጣሚ ማሳሰብ እንፈልጋለን። በሌላ በኩል እንትን እንዳንረሳ ሌሎች በዚሁ ወገኖቻችንን ለመርዳት የሚንቀሳቀሱ ወገኖች ደግሞ አሁን ትናንት የተለቀቀ ዜና አለ። እንግዲህ ሰሞኑን የዶላር አጀንዳ ነው፣ በእርግጥ ሁላችንም የሚነካ ነው። ሌላው ናዳም ሊሆን ይችላል። እሱ አጠቃላይ አገር ላይ የመጣ ናዳም ይመስላል። ግን ያው በዛ አጀንዳ ደግሞ እንዳንረሳ እና ወገኖቻችንን ዘናግተን ወገኖቻችን እንዳንረሳ ለማሳሰብ ነው። ይሄን ይመስላል ታጁ እንደ መረጃ ለማቅረብ የፈለግኩት። መልካም፣ መቀጠል ትችላለህ። ኦኬ፣ የዕለቱን አጀንዳ እንግዲህ በእርግጥ በዚህ ሰዓት አሁን እንደዚህ ይሄን አጀንዳ ስለ ልዩነት ማውራት የትግራይ ሕዝብ መካከል ትግራይን ሕዝብ በሚመሩ ድርጅቶች መካከል በተለይ በመሪው ዋና ብዙ አባላት ባሉት እና ሰፊ ግራስሩትስ ላይ አባል ያለው ያን ያህል ተጽዕኖ የመፍጠር አቅም ያለው ድርጅት መካከል በዚህ ሰዓት ልዩነት ተፈጠረ ብለን ማውራት ራሱ አንድ በጣም አስደንጋጭም ነው፣ ያስፈራንም። በጣም አላስፈላጊ ነገር ነበረ። ግን ያው የሆነ ጉዳይ ስለሆነና እውነታ ስለሆነ እንትን ማለት ያስፈልጋል፣ ማንሳትና ማውራት ያስፈልጋል። እውነታውን ማቅረብ ስለሚያስፈልግ እንግዲህ እንወያያለን። ምክንያቱም ኦልሬዲ መሬት ላይ ያለ ሀቅ ነው፣ ግልጽ የወጣ ይፋ የወጣ ጉዳይ ስለሆነ ማለት ነው። ግን በዚህ ሰዓት የትግራይ ህዝብ አብዛኛው በጣም እንግዲህ አሁንም ቢሆን ከሚሊዮን በላይ የሚሆኑ ዜጎች ተፈናቅለው አሉ፣ ወደ ቤታቸው አልተመለሱም። ላለፉት 3 ዓመታት በሚባል ከግጭቱ በተጀመረበት ጊዜ ጀምሮ የተፈናቀሉ ዜጎች ተመልሰው ወደ ቀያቸው ያልተመለሱ፣ እንደዚሁም ሕክምና ያጡ አካል ጉዳተኞች፣ ቤተሰብ የሞትባቸው፣ ልጆቻቸው የሞትባቸው አዛውንት፣ እንደዚሁም ጧሪ ያጡ ህፃናት ባሉበት ማህበረሰቡ በጣም እጅግ አደገኛ ቀውስ ውስጥ ባለበት በዚህ ሰዓት እንግዲህ የሚገርመውና የሚያሳዝነው በአንድ በመሪው ድርጅት ውስጥ ክፍፍል የሚመስል ነገር ክፍፍል መፈጠሩ በጣም ያሳዝናል። እና ኦልሬዲ ሆኗል። እንግዲህ በአንድ በኩል የእናቶችን ስቃይ ታዳምጣለ፣ የወጣቶችን ስቃይ ታዳምጣለ፣ አካል ጉዳተኞች በጦርነት የተጎዱ ለህዝባቸው ስሉ ዋጋ የከፈሉ አካላቸውን ያጎደሉ የቆሰሉ ወጣቶች ህክምና ጭምር ባላገኙበት ሁኔታ ሙሉ ህክምና አግኝተው ባላገገሙበት ሁኔታ በጣም የሚገርም ነው። እንግዲህ አሁን ይሄንን እነኝህን እያየ በአንድ አይን በአንድ ወገን እነኝህን እያየ ተርበው በረሃብ የሚሞቱ ዜጎች በጦርነቱ መንስኤ ንብረት ያላቸው ነገር ወድሞባቸው ያላቸው ቤት ሁሉ ወድሞ ባዶ እጃቸውን ቁጭ አሉ። እንደዚሁም በየቀኑ የሚያለቅሱ መርዶ ያልወጣላቸው ገና ተነግሮም እንትን ያላለ ሀዘኑ ያልወጣለት ህብረተሰብ ውስጥ ሆነ በአንድ ወገን ስለ ክፍፍል ማውራት በጣም የሚያስደነግጥና የሚያሳፍር ነው ነለ ማለት ነው። እና እንዲህ አይነት ነገር መከሰቱ በአንድ በኩል ምንድን ነው የሚል ይላሉ እነኚህ ሰዎች። በዚህ ጦርነት ለዚህ ያክል ውድመት የተዳረገ ህብረተሰብ አሁን እዚህ ጋር በአላስፈላጊ ጉዳይ ላይ እንዲህ ልዩነት ተፈጠረ በሚል ስታወራ በጣም ነው የሚያሳፍረው። እና እኔ አሁን በህወሓት አመራር መካከል ተፈጠረ የተባለ ልዩነት አለ። ኦልሬዲ ሲንከባለል የቆየ ጉዳይ ነው፣ አዲስ አይደለም። ያው እንግዲህ የጦርነት አንዱ ውጤት ይሄ ነው የሚሆነው። ፋይናሊ እንትን ሂሳብ ወደ ማወራድ መጨረሻ ላይ ማለት ነው ወደዛ ስትገባ መለያየት ይመጣል። መለያየት ሲመጣ ማን ነው ለዛ ተጠያቂው ወደምል ትመጣ እና ጣት መቀሳሰር ይኖራል ኦልሬዲ። ስለዚህ እኔ
ከዚህ አንጻር በህወሓት መካከለ የተፈጠረው ልዩነት በሊቀመንበሩ በተለይ አሁን በይፋ ወደ ውጪ ወጣው እንግዲህ መገለጫዎቹ ከኋላ ያሉት የኃይል አሰላለፉ እንደተጠበቀ ሆኖ በውስጥ ያለው እንደተጠበቀ ሆኖ ግን በይፋ ፍል ለፊት ላይ አሁን የህወሓት ሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤልና በምክትሉ በህወሓት ምክትል ሊቀመንበር በአቶ ጌታቸው ረዳ ማለትም በአንድ በኩል አቶ ጌታቸው ረዳ እንግዲህ የጊዜያዊ የትግራይ ክልል ጊዜያዊ አስተዳደር ሊቀመንበር ወይም ፕሬዚዳንት ናቸው። ስለዚህ በእነሱ ነው አሁን እየተገለጸ ያለው ግጭቱ ማለት ነው። በእነሱ ነው እየተገለጸ ያለው ልዩነቱ በእነሱ በኩል ነው እየተገለጸ ያለውና እኔ በተለያየ መልክ ማየት ይችላል። በዚህ በድርጅት ውስጥ የተከሰተውን ግጭት በተለያየ መልክ መግለጽ ይችላል። ማለት ምንድነው የሚያሳየው? ምንድነው የክፍፍሉ በአሁኑ ሰዓት መከሰቱ ምንድነው የሚያሳየው? የሚያመላክተው ነገር አለ? የሚጠቁመው ነገር አለ? ስለ ክልሉ ስለ ህዝቡም ስለ ድርጅቱም የሚያሳየው አንድ ነገር አለ? ስለ ኤክስተርናል ፎርሶችም የሚያሳየው አንድ ነገር አለ ብዬ አስባለሁ። ይሄ ብቻም አይደለም፣ እንዴት ይታያል? በማንና በመሃል በእውነት በአንዳንድ ጊዜ መጀመሪያ አካባቢ በትግራይ ክልል ጊዜያዊ አስተዳደርና በህወሓት መካከል እንደሆነ ግጭቱ እንደዛ እንደሆነ ነበር የሚገለጸው። ሪሊ በትግራይ ክልል ጊዜያዊ አስተዳደርና በህወሓት መካከል ነው ግጭቱ? ኦር በዶክተር ደብረጽዮንና በአቶ ጌታቸው ረዳ መካከል እንደ በሁለት ግለሰቦች መካከል ነው? ወይስ ግጭቱ በህወሓት ውስጥ ባሉ ሁለት ቡድኖች መካከል ነው? ወይስ ግጭቱ በግለሰቦችና በህወሓት ህግ እንደ ድርጅት በግለሰቦችና በህወሓት ማለት ህወሓት ሲባል እንግዲህ መተዳደር ደንቦች አሉ። በህጎቹና በአባላት በግለሰቡ መካከል በአንድ ግለሰብ መካከል የተፈጠረ ግጭት ነው ወይስ ምን ተብሎ ነው መገለጽ የሚችለው? ነገር በዛ መልክ ማየት ይቻላል ብዬ አስባለሁ። እና መቼ ነው የጀመረው ግጭቱ? መቼ ነው የጀመረው ይሄ ልዩነቱ? እና ፍትጊያው መቼ ነው የጀመረው? ከመቼ ጀምሮ እንዴት እየሄደ ነው? ዳይናሚዝሙ ምን ይመስላል? እነኛ እንትኖች እንዴት ነው የሚሳ? ምንድን ነው መገለጫዎቹ? መቼ ጀመረ? ምን ምን ነገር ተደረገ? እና አሁን ምን ላይ ነው ያለው? የአሁኑ ወቅታዊ ሁኔታው አሁን ወደ እንግዲህ ወደ እንትን መትደርሷል፣ ወደ ጡዘት አካባቢ ነው የደረሰው፣ ወደ ክላይማክስ የሚደርስበት አግባብ ላይ ነው ያለው። እና ከዛ በኋላስ ምን ይሆናል? ምን ይሆናል? ህዝቡ ምን እያለ ነው? የትግራይ አክተሮች፣ ትግራይ ውስጥ ያሉ ሌሎች ኃይሎች ምን እያሉ ነው? ውጭ ያሉትስ አካላት እንዴት ነው እየተመለከቱ ያሉት ይሄንን ግጭት? ከዛ ቀጣይስ ምን ሊሆን ይችላል በሚለው ነገር ማየት ይቻላል ብዬ አስባለሁ። እኔ ይሄ ግጭት አሁን ምን ያሳያል ብዬ ስነሳ ምንድን ነው የሚያመላክተው? ስለ ክልሉ፣ ስለ ህዝቡ፣ ስለ ድርጅቱ ምን ያሳያል? ማለት ግጭት ስለ እንትን አይደለም፣ አሁን እንትን በሁለቱ መካከል ያለው ልዩነት ማለት ነው። በእንደዛ ነው መረዳት ያለበት። የሀሳብ ልዩነት የተከሰተው ክፍፍሉ ክፍል ማለት ይቻላል። እኔ መጀመሪያ ምንድን ነው እያሳየኛለው? አሁን ምን ያሳየኛል ብዬ ብል በድርጅቱ ውስጥ ያለመተማመን በጣም እየሰፋ መሄዱ እና በጊዜ ያልተገራ ማለት ነው በጊዜ ያልተገራ የቆየ ስር እየሰደደ የመጣ ያለመተማመን መኖሩን ያመላክታል በአንድ በኩል ማለት ነው። ለእኔ እንደዛ ነው የሚያሳየኝ አንደኛው ነገር። ሌላው ደግሞ ምን ያሳየኛል መሰለ፣ እኔ ከመጀመሪያ ልክ ጊዜያዊ አስተዳደር ሲመሰረት በትግራይ ማለት ነው የክልሉ ምክር ቤት ፈርሶ ጊዜያዊ አስተዳደር በሚመሰረት በዚያ ሰዓት እኔ አንድ ነገር ፕሬዲክት አድርጌ ነበረ። ያን ፕሬዲክት ያደረግኩት የተነበይኩት ምን መሰለ፣ አብይ በጣም ሴረኛ ሰው ስለሆነ አሁን ይሄንን ጊዜያዊ አስተዳደር ለቁማር እንደምጠቀመውና በትግራይ ልህቃንና እንዲሁም በህወሓትና በጊዜያዊ አስተዳደሩ መካከል እንደዚሁም በልህቃን መካከል ዲስኮርድ እንደሚፈጥርበት በጣም እንደምጠቀመው ጽፌ ነበረ። የሚገርም ማለት ነው ጽፌ ነበረ እየጠብቄ ነበረ። ይሄ ነገር ነው የሆነው። አሁን ምንድነው አብይ አህመድ በህወሓት አመራር መካከል መለያየትን ለመፍጠር ልዩነትን ለመፍጠር የወጠነው ሴራ መሳካቱን ያሳያል። ተሳክቶለታል የሚል ኦልሬዲ ዲስኮርድ ሂ ክሪኤትድ ዲስኮርድ አማንግ ዘ ቲፒኤልኤፍ ሊደርሺፕ በመካከላቸው ልዩነትም በስኬታማ መንገድ ፈጥሯል ማለት ይችላል። ይሄን ነው እኔ ጠብቄ የነበረው እና ሆኗል። አሁን የሚገርመው ማለት ነው ይሄንን ያሳየኛል አሁን። ስለዚህ
ይሄን እንደዚህ እንዴት ይታያል? በማነ በመሃል ማከለ ያለ ግጭት ነው ታዲያ? እንት ነው ልዩነት ነው ታዲያ? ልዩነቱ በማነ ማከለ ማነ መሃል ማከለ የተከሰተ ነው ብዬ ብል አንደኛ በህወሓትና በጊዜያዊ መንግስት መካከል ነው ወይ? ይሄ ልዩነት ያለው ማለት አሁን ልዩነት ተከሰተ ጭቅጭቅ አለ መለያየት አለ ብለን ብል ስንነሳ በማነ በማን ማከለ ብለን ስንል በጊዜያዊ አስተዳደሩና በህወሓት መካከል ነው? እኔ እንደዚህ አይመስለኝም። ምክንያቱም ህወሓት የውሉ ይሄ ጊዜያዊ መንግስቱን የወለደው የፈጠረው የፕሪቶሪያ ውል ባለቤት ነው ህወሓት። ሶ ጊዜያዊ አስተዳደሩ የውሉ ውጤት እስከሆነ ድረስ ከውሉ ባለቤት ጋር እንትን ሊል አይችልም፣ ወደ ግጭት ሊገባ አይችልም ብዬ አምናለሁ። ግጭት አይገባም። የመግባት እንትኑም የለው መስመሩም የለው ከሁሉ ባለቤት ጋር ማለት ነው። ስለዚህ እንደዛ መውሰድ አልችልም በዛ መስመር። ሌላው ታዲያ በማንና በማን መካከል ነው? በሁለቱ ግለሰቦች መካከል ነው? በደብረ ጽዮንና በአቶ ጌታቸው በዶክተር ደብረ ጽዮንና በጌታቸው መካከል ወይም በዶክተር ደብረ ጽዮን ቲምና በጌታቸው መካከል ነው? ይሄ ማለት የስልጣን ሽኩቻ ነው ወይ ተብሎ ዝም ብሎ የሚታለፍ ነው ወይ? ግለሰቦች በእውነትም ለስልጣናቸው ብቻ የሚያረጉት ሽኩቻ ነው ብሎ እንደዚህ ወደ ስልጣን ማውረድ ይቻላል ወይ? ይሄን ጉዳይ እንደ ግለሰብ ፍላጎት ማለት ነው፣ ይሄንን ወደዛ ደረጃ አውርዶ ማየት ይቻላል ወይስ ከዛ በላይ የገዘፈና ትልቅ የሆነ ነገር ነው? ይሄንን እንደዛ እንትን ማየት ይቻላል። ስለዚህ እኔ በግለሰቦች መካከልም አይመስለኝም እኔ የሁለት ግለሰቦች ተራ ግጭት አይመስለኝም፣ የእንትን ጉዳይ ብቻ አይመስለኝም እኔ። ሌላው ምንድነው ልዩነቱ በህወሓት ውስጥ የተፈጠረ ውስጣዊ ችግር ነው ብዬ ነው የማምነው። ውስጣዊ በህወሓት ውስጥ የተፈጠረ ውስጣዊ ችግር ነው ብዬ ነው መስሎ። ያም ማለት ምንድነው በድርጅቱና በግለሰቦች መካከል፣ በድርጅቱ ህገ ደንብና በግለሰቦች መካከል የተፈጠረ እንትን ይመስለኛል። ምክንያቱም ህወሓት በጦርነት የቆየ ነው፣ በጊዜ ስብሰባ ማድረግ አልቻለም ለረጅም ጊዜ ይመስለኛል። የራሱን የመገማገም ባህሉ ለተወሰነ ጊዜ ተካሄደ አይመስለኝም። እና በጣም ችግሮች በመደራረባቸው የተነሳ አሁን ብዙ ችግሮች እንትን ውስጥ ያሉ ይመስለኛል፣ ያልታዩ ነገሮች። ሶ በግለሰቦች እና በድርጅቱ ህግ መካከል የተፈጠረ ልዩነት አርኬ ነው መወስደው ነው። ሲምፕሊ በግለሰቦች እና በግለሰቦች መካከል ብቻ ሳይሆን በግለሰቦች እና በአስር ምክንያቱም እንደምታወቀው ይሄ ድርጅት በእንትን ነው የሚታወቀው፣ በዲሲፕሊኑ በጣም በጥብቅ ዲስፕሊን ነው የምታወቀው። ይሄ ብቻ አይደለም፣ ማዕከላዊ ምንድነው ይሄ ዲሞክራሲያዊ ማዕከላዊነት የሚባል ነገር አለ። ዲሞክራሲያዊ ማዕከላዊነት ያ ማለት ውሳኔ ሀሳብን በደንብ አድርገህ ትገልጻለህ፣ ትከራከራለህ፣ ታሳምናለህ፣ በደንብ አድርገህ ታሳምናለህ። በዚህ ደረጃ ካሳመንክ አሳምን፣ ካላሳመንክ ደግሞ ለማጆሪቲ አብዛኛው ለብዙሀን ውሳኔ መገዛት ማለት ነው። እንደዛ ነው። ከዛ በሀሳብ ስለተለየው አልገዛ ማለት አይቻልም ማለት ነው። እንደዛ አይነት ነገር ነው። አሁን ይሄ ነገር መላላቱን እያሳየ እያየን ያለንበት ሁኔታ ነው የምታየው። እና እኔ የድርጅቱ እንትን መላላት ይሄ ነው ይመስለኝ። እና በእነኛ አካላት መካከል በግለሰቦች እና በህገ ደንቡ መካከል ያለ እንትን ነው እየመሰለኝ ማለት ነው፣ አጠቃላይ ኦቨሮል ነገሩን ሳ። ስለዚህ መቼ ነው ጀምረው ብለህ ብትል ታጅ እየተናገርኩ ነው። ድምፅ ሰምቶኝ ነው ወይስ? ኦኬ ሄሎ ታጅ። ኦኬ አሁን ጠፍቷል። ስለዚህ ግጭቱ መቼ ነው የጀመረው ብንል መቼቱም ስናይ ማለት ነው በጊዜ አንጻር ስናይ አይ ቲንክ ልክ የትግራይ ክልል ጊዜያዊ አስተዳደር ከመስተዳደር ከፕሪቶሪያው የሰላም ስምምነት መፈረም በኋላ ስምምነቱ መሰረት ጊዜያዊ መስተዳድር ይቋቋም የሚል አግሪመንት ላይ ተደርሶ ይህን ኢምፕሊመንት በሚደረግ ሰዓት አለያ ማን እንትን ይሹም ነው። በህወሓትና በጠቅላይ ሚኒስትሩ መካከል እንትን ነበረ። ከዛ ተነጋግረው አቶ ጌታቸው መጀመሪያ ላይ ፕሮፖዝ ደረጉትን በህወሓት ፕሮፖዝ ደረጉትን ጠቅላይ ሚኒስትሩ ውድቅ እንዳደረገ እናውቃለን። ግን ከዛ በኋላ ሌላ ሰው አምጡ ብሎ ሲል
ተመልሰው አቶ ጌታቸው ረዳን እንደመረጡና ጠቅላይ ሚኒስትሩ ይሆናል ብሎ ደብዳቤ እንደሰጠን አላል። ሶ ከዛ ጊዜ ጀምሮ እንግዲህ ያንን እንደመጀመሪያም እንደመነሻ መውሰድ ይቻላል። ከዛ በኋላ ግን ምንድነው እንትኑን ያደረገው በየሳስ በነበኩል እኔ ሳስብ አለ ጌታቸው ወስደው አፕሮች አለ ለአብይ ጋር አብይን እንዴት ሃንድል እንደሚያደርግ የወሰደው አፕሮች አለ በግሉ ይመስለኛል። ያም ማለት ምንድነው ሌሎች የክልል ፕሬዝዳንቶች ባሁን ሰዓት እንደሚያደርጉት አብይ ስነሳ በቃ ከሱ ስር መሮጥ አለ አይደለ? ከዛ በየጊዜው በፎቶ ፕሮግራሞች ላይ መገኘት የምረቃ የሚባሉ ነገሮች ላይ ይዛጋ ቀደም ብለህ ከጠቅላይ ሚኒስትሩ እያጀብክ ማለት ነው እንደዚህ እጀባ ይሁን አለ አይደለ? ለፎቶ ምናምን መሽቀዳደም ጥቅ ጌታቸው እንደዛ አይነት ነገር አፕሮች ያደረገ ይመስለኛል። በዚህ መንገድ አብይ መያዝ ይቻላል በሚል እምነት ማባበል ይቻላል በሚል እምነት ወደዛ ይገባ ይመስለኛል። ከዛ እዛ ላይ እንትን ያለ ይመስለኛል ማለት አንድ ጊዜም እሱ ተናግሯል እኮ ጌታቸው ህዝብን እስከዳነ ድረስ ማንኛውንም ነገር አድርጋለሁ ብሏል። ህዝብን ማዳን እስከቻልኩ ድረስ ማንኛውንም ነገር አድርጋለሁ እንደዛ ነው ያለው። ሶ አፕሮቹ እና አብይን በመርህና በህግ እንያዘው ወይስ እንደዚህ በዚህ አፕሮች ይሁን የሚል ልዩነት ተፈጠረ ይመስለኛል ለኔ ማለት ነው። በመርህና በእንትን የሚሄዱ ሰዎች እና በእሱ ግል አፕሮች መካከል ገና ከጅምሩ እንግዲህ ጌታቸው ምን አለ እንደተሾመ ማለት ነው ድርጅትና መንግስት መለያየት አለባቸው የሚል አቋም ወሰደ። ማለት የክልሉ መንግስትና አሁን ጊዜያዊ መንግስትና ህወሓት መለያየት አለባቸው የሚል ተግባራዊ እርምጃዎችን መውሰድ አለብኝ የሚል ነው ከአብይ ጋር ተነጋግረዋል። እንግዲህ የብልጽግና መንግስትና ድርጅት መስመር በጠፋበት ሀገር አይታወቅም። ብልጽግና አሁን ድርጅቱን መንግስቱን ምንም ግልጽ የሆነ መስመር በሌለበት ለትግራይ ግን ይለይ የሚል አቋም ነው የተወሰደው። ሶ ጌታቸው ሄዶን ኢምፕሊመንት ማድረግ እንደጀመረ ነው። እኔ ኦልሞስት ፍትጊያ ውስጥ ገቡ። ማን ይቆጣጠራል? አሁን ይሄን ጊዜያዊ መንግስት ማን ይቆጣጠራል? ማን ሞኒተር ያደርጋል? ማን ይከታተለዋል? የሚል ጥያቄ ሲነሳ ጊዜያዊ መንግስቱ ድርጅትና መንግስት የተለያዩ ናቸው። ስለዚህ በዛ አይነት ነው ሃንድል መደረግ ያለበት የሚል አቋም በመውሰዱ ከዛ በኋላ እንግዲህ ስብሰባዎች ሲደረጉ እንደነበር እናስታውሳለን። በመቀለ ካድሬዎች እምር አዳራሽ የተከለከሉበት ለምን ስብሰባ ያሁን የስብሰባ ጊዜ የለንም በሚል በጊዜያዊ አስተዳደሩ አዳራሽ በተከለከለበት የህወሓት ካድሬ እኔ ከዛ በኋላ ምንድነው አፕሮች ምንድነው እንትኑን ያባሰው መሰለ ይሄ እንግዲህ የሆነው ኦልሞስት ህዳር ውስጥ ነው የተፈረመው ስምምነት ኖቬምበር 2022 ላይ ነው የተፈረመው ኖቬምበር 2022 ላይ ነው የተፈረመው። ሶ ኖቬምበር 22 ላይ ሲትሄድ በዛ ጊዜ ነው ነገሩ የጀመረው። ከዛ ህወሓት እንግዲህ ጊዜያዊ መንግስትና ድርጅት መለያየት አለባቸው በሚል መመሪያ ሁለተኛ ደግሞ ዳር ይዞ ነው የቆየው ለስምምነቱ አተገባበር ማለት ነው። ኦልሞስት ዳር ይዞ ነው የቆየው ያ ማለት መነጋገር ያን ያክል የለም ማለት ነው። ጊዜያዊ መንግስት ከተቋቋመ በኋላ ህወሓት ኦልሞስት ነገሩን ወደዛ እንትን የማለት ያለ የሚከታተል አካል አልነበረ። ኢምፕሊመንቴሽን የፕሪቶሪያ መሰላን ስምምነት ተግባራት ከመፈጸም አኳያ ህወሓት ወደ ዳር ሆኖ እንትን ያላለበት አግባብ ያለ ይመስለኛል። ያ ማለት ከኢሚዲየትሊ እንትን ከተቋቋመ በኋላ ጊዜያዊ መንግስት ከተቋቋመ በኋላ ማለት ነው ኃላፊነቱን ለሱ ሰጥቶ ዳር ያዘ ነው አይነት ዳር ያዘበት አግባብ ነው ያለው። አንድ አመት አልፎ አሁን ነው ባለፈው ህዳር እንደገና እንግዲህ ኖቬምበር ማለት ኖቬምበር ይመስለኛል እንደገና ስብሰባ አደረጉ። በዛ ግን ምንድነው የሆነው መሰለ ከስምምነቱ ኢሚዲየትሊ ከስምምነት በኋላ ጊዜያዊ አስተዳደር ከተመሰረተ ጎን ለጎን እየተመሰረተ ያለ ያነ ገና በ2022 ዲሰምበር አካባቢ ከባድ የትጥቅ እንትን እንዲፈቱ የትግራይ ኃይሎች ከባድ ጦር መሳሪያ ትጥቅ እንዲፈቱ ተደረገ። ጎን ለጎን መፈጸም ነበረበት ስምምነት የሚለው ነው አግሪመንት የሚለው የፕሪቶሪያ አግሪመንት የሚለው ጎን ለጎን የ
በትግራይ ግዛት የሚገኙ የኤርትራና የአማራ ክልል ታጣቂዎች መውጣት ነበረባቸው አግሪመንት የሚለው ሶ ይሄ አልተፈጸመም ከባድ ነው ተፈታ ሌላው ደግሞ ምንድነው የሆነው ከዛ ግዜ ኢሚዲየትሊ ማለት ነው ኢሚዲየትሊ አሁን ይሄ ውሃ ዳር ይዟል ብያለሁ እኔ በኔ እይታ ነው ማለት ውሃ ዳር ይዟል ኢንፍሉዌንስ እያደረገ አይደለም ያን ያክል ስለዚህ ምንድነው የሆነው የተባበሩት መንግስታት መርማሪ ቡድን ተበትኗል ይሄ ጄኖሳይድ ተፈጽሟል ወይ አልተፈጸመም የሰብአዊ መብት ጥሰቶቹን የሚመረምረው የተባበሩት መንግስታት ቲም እንዲበተን ተደርጓል የኢትዮጵያ መንግስት ባደረገው ጫና ያም ቢሆን ይሁንታ አለ ነው የሚባለው በትግራይ ክልል ምናልባት ከህወሓት ይሁን ከጊዜያዊ አስተዳደር ይሁን ከሁለቱም ይሁን ተስማምተው ይሁንታ አለ ያ ቲም እንዲበተን ማለት ነው የተባበሩት መንግስታት የሰብአዊ መብት ጥሰቶች መርማሪ ቡድን ለኢትዮጵያ ተቋቋመ እንዲበተን ተደርጓል ኦሬዲ ስለዚህ በዛ ጊዜ የሆነ ነገር ነው ከዛ በኋላ ደን ሌላው ምንድን ነው የሆነው ይሄ የአፍሪካ ህብረት የክትትል ቡድን በአፍሪካ ህብረት በስምምነት መሰረት የክትትል ቡድን አለ ያ ቡድን ኦሬዲ እሱን ቡድን እንዲበተን ተደርጓል እንዴት ነው ተበተነው አብይ አህመድ በጣም ስምምነቱን ወደ እጁ ማስገባት ስለፈለገ እና መቋጠር ስለፈለገ ምንድን ያደረገው ሽልማት ሰጠ ኤፕሪል ላይ ማለት ነው እንደ መንዝ ኦፍ ኤፕሪል ሽልማት ሰጠና ሰብስባቸው በቃ ወደ ቤታቸው ሄዱ አላቸው ከዛ በኋላ ይሄ ክትትልም ጠፋ እነኛው ወደ ቤታቸው ሄዱና ጠፉ ከዚያ አገልግሎቶች ተጀምሯል ባንክ ምናምን ይሄ ትምህርት የተወሰኑ ነገሮች የማህበራዊ አገልግሎቶች ተጀምሯል ስምምነቱ ግን አገልግሎት ማስጀመር ብቻ አይደለም ማስፈታት ብቻ አይደለም እነኛ ተጠያቂነትን የሚያጠፉ ለምሳሌ የተባበሩት መንግስታት የምርመራ ቡድን መበተን ሌሎችም ነገሮች እንትን ስሉ ዋናዎቹ የስምምነቱ አካላት ሳይፈጸሙ ቀሩ ለዛ ነው ይመስለኝ ነው ሳይፈጸሙ የትዋቱ አንድ አመት አለፈ አንድ አመት ካለፈ በኋላ ነው እንግዲህ ባለፈው ህዳር ላይ በዚህ አመት ማለት ነው ህዳር ላይ አሁን ትግራይ በጣም ህዝቡ ፍራስትሬትድ እየሆነ መጣ ህዝቡ በጣም በአግሪመንቱ ኢምፕሊመንቴሽን ማለት አፈጻጸም መጓተት ምክንያት በጣም ፍራስትሬሽን እየሰፋ መጣ እየጠለቀ መጣ ተስፋ መቁረጥ በጣም እየጠለ እንትን እያለ መጣ በህዝብ ዘንድ ሶ ምንድነው የሆነው አሁን የጌታቸው የጊዜ አስተዳደሩን አካሄድ የሚተቹ አካላት መነሳት ጀመሩ ከውሃትም ውስጥ ከውጭም መነሳት ጀመሩ ስብሰባ ተደረገ አሁን ማዕከላዊ ኮሚቴ መካከል እንትን ተፈጠረ በዚህ ክፍፍል መፈጠር ጀመረ በዚህ ጉዳይ ላይ ማለት ነው በጣም ከፍተኛ ክፍፍል መፈጠር ጀመረ መስማማት አልቻሉ ስብሰባ ይደረጋል መስማማት ያልቻሉ ይመስለኛል ደን የትግራይ ኃይሎች የሰራዊቱ አመራሮች ናቸው መሃል ላይ ከማዕከላዊ ኮሚቴ ጋር እንዲሰበሰቡ ተደርገው በአሸማጋይነት ተሰብስበው እነ ጌታቸው ረዳ ምክትል እንዲሆኑ በአሸማጋይነት እንደዛ ነው ተቀመጡ ሁለት ምክትል እንዲኖር ተደረገ ማለት ነው በጊዜያዊነት ግን ከዛ በኋላ ምንድነው የሆነው አቶ ጌታቸው መግለጫ አወጣ ምንም ብል መግለጫ ነው ያወጣው በዛ አንድ ላይ ምክትል አድርገውት ስብሰባ ካደረጉ በኋላ ማለት ነው መግለጫ ወጣ ይሄን ከህዳር በፊት ነው እንግዲህ የሚል በኋላ የአሁኑ ህዳር የጋራ ስብሰባ በፊት ነው ሊዲንግ አፕ ቱ ዛት ታይም ነው ማለት ምንድነው ያደረጉት ስብሰባ ካደረጉ በኋላ ነገታቸው ምክትል ከሆኑ በኋላ በማዕከላዊ ኮሚቴ ከዚህ በኋላ ካለ አፍሪካ ህብረት እኛ በቀጥታ ከኢትዮጵያ መንግስት ጋር አንነጋገርም ምንነጋገረው በአፍሪካ ህብረት በኩል ብቻ ነው የሚል አቋም ያዙ ጽኑ አቋም በህወሓትም በጊዜያዊ አስተዳደሩም ማለት ነው የጋራ አቋም ያዙ ጌታቸው መግለጫ ወጣ ደብዳቤም ጻፉ ለአሜሪካ ለሁሉም ለመመለከታቸው አካላት ጻፉ ለስምምነቱ አፈራራሚ አካላት ከዛ እንግዲህ አስብ ያ ህዳር ላይ አሁን የዚህ አመት ህዳር ላይ ያ ስብሰባ ተደረገ አግሪመንቱን የመገምገም ሂደት ያን ተጀመረ ማለት ነው ከአንድ አመት ቆይታ በኋላ ወደ ትራክ እንድመለስ ከትራክ ላይ ወጥቶ ስለነበረ ወደ ትራክ እንድመለስ ህወሓትም ወጥቶ ጀመረ መግፋት ጀመረ ፑሽ ማድረግ ጀመረ ግን ወደ ትራክ እንድመለስ እነ ማይክ ሀመር ነው አይደል የሚመጣው ማይክ ሀመር መገኘት ጀመረ የአፍሪካ ህብረት የቴክኒክ ቡድንም ተቋቋመ እንድከታተል ተመለሰ ወደ ስራው ማለት ነው አይ ምክንያቱም ቅድም ጠቅላይ ሚኒስትሩ ሳይለንት አድርጓቸው ነበር ወረ
he silenced them. ለዚህ ባለቤት እንዲያጣ የተደረገው ነገር ይሄ ነው ፍራስትሬሽን እያሰፋ የመጣው ማለት ነው። እኔ እንደዛ ነው የሚመስለኝ የእንትኑ ዳይናሚዝም እና አሁን ከዛ በኋላ ምንድነው የሆነው? የተፈናቃዮች መመለስ አየ ተፈናቃዮች እንዲመለሱ መርሃ ግብር ወጥቶ ከአማራ ክልል ጋር ሁሉ እንትን እንዲያደርጉ ተቀላይ ሚኒስትሩ አሁን አማራ ክልልንም እንትን ማለክ ጀመረ። ኢንቮልቭ አድርጎ እነሱም ለብቻ እየጠራ እያናገረ ወደ ትራክ ተመለሰ። ፑሽ እየተደረገ ማለት ነው አግሪመንቱ ኢምፕሊመንት እንዲደረግ በዛ ነው። እና ይሄንን ያደረገው እንትን ነው እንግዲህ በህዋት ውስጥ ያለ ኃይል ነው ይሄንን ኢምፕሊመንት እንዲደረግ እንትን ያደረገ ያለው። አሁን የህገወጥ መዋቅሮች መፍረስ አሁን እየተተገበረ ያለው ማለት ነው። ስኬጁል ይወጣው ከዛ በኋላ በዛ ግፊት ማለት ነው እንደ ማለት ነው። ይሄ ግን ችኩቻው ከዚህ ልክ ምንድነው የሆነው? አሁን አንዱ አንዱን ብለም የማረግ ነገር የመውቀስ በዚህ ላይ የመውቀስ ነገር ስላለ ጦዘ ችኩቻው ከመላላት ይልቅ እየባሰበት ሄደ ማለት ነው። ውስጥ ለውስጥ የነበረው ችኩቻ እየባሰበት ሄዶ አሁን ማዕከላዊ ኮሚቴ ከአቅሙ በላይ እንደሆነ የህወሓት ማዕከላዊ ኮሚቴ ሽኩቻው ያለው ልዩነት ከአቅሙ በላይ መሆኑ እና ወደ እንትን እንድተላለፍ ያለበት አግባብ ነው ያለው። ወደ ተክላላጉባይ እንድፈታ የሚል አቅጣጫ በጋራ ያስቀምጡ ይመስለኛል። አስቀምጠዋል በጋራ ነው ያስቀምጡትና አሁን ይሄ በኋላ ወደ እንትን ወጡ። እንግዲህ አሁን የሚገርመው ማለት ነው አሁን ያለበት ደረጃ ነው የምነግርህ። አሁን ያለበት ደረጃ እንደምታየው ጠቅላላ ጉባኤ ይካሄድ በሚለው ላይ ከተስማሙ በኋላ በአብላጫ ድምጽ ማለት ነው። እንግዲህ ዲሞክራሲያዊ አሰራር እነሱ ዲሞክራሲያዊ ማዕከላዊነት የሚሉት ጠቅላላ ጉባኤ ይካሄድ ከተባለ በአብላጫ ድምጽም ተወሰነ። በቃ በአብላጫ ድምጽ ከተወሰነ ሶ ጠቅላላ ጉባኤ ይካሄድ በሚለው ከተወሰነ በኋላ አሁን ጉባኤ ይካሄድ አይካሄድ የሚል አጀንዳ ነው። ጉባኤ ይካሄድ ወይስ አይካሄድ የሚል አጀንዳ ነው የመጣውና አሁን ብዙ ነገር የምታ እንግዲህ የሰሞኑን የሚዲያ ዘመቻ የምታየው የጉባኤ ዝግጅት መሬት ላይ ያለው የጉባኤ ዝግጅት እንቅስቃሴ የምታየው የሚዲያ ላይ መግለጫዎች የምታየው በሁለቱም ማለት ነው በዶክተር ደብረጽዮን ገብረ ሚካኤል በሊቀመንበሩና በአቶ ጌታቸው ረዳ በኩል በሚዲያዎች ደግሞ መግለጫዎች አሉ፣ የተሰጡ መግለጫዎች አሉ። የሚዲያ ኃይሎች ደግሞ የብልጽግና ሚዲያ ሰራዊትም አለ ተሰልፎ የሚሰራው ነገር አለ። ወዲያም ስለሚፈልገው ማለት ነው ውስጥ ገብቶ ወዲያም እየጠለዘ ወደ ሁለቱም ወገን ኳስ ጎል እያገባ እንትን የሚለው ነገር አለ። ሁለቱም እየበለጠ እንትን ለማለት ሰው ጌታቸው ረዳ የተናገራቸውም ነገሮች አሉ። ታዩ በኋላ ምናልባት አንተ ከተናገርክ በኋላ እኔ ነገሮችን ሰብስቤ ያለው ጌታቸው ረዳ ምን አለ፣ ዶክተር ደብረጽዮን ምን አለ የሚለውን ነገር ነጥቦች አሉ። ንግግሮችስ ምንድን ነው እንትናቸው ምን ያመለክታሉ? አቶ ጌታቸው ረዳ ይህንን ስናገር ምን ማለት ፈልገው ነው? ቀጣይስ ምንድን ነው የሚያመላክ? ወዴትስ ሊወስድ ይችላል? ዶክተር ደብረጽዮንስ የተናገራቸው ነገሮች ምንድን ነው የሚያሳዩት የሚለውን ነገር በኋላም ልመጣበት ይችላለሁ። እና እስካሁን እስከ እንትኑ ያለው እንግዲህ ሂደቱን እንደዛ ነው የታዘብኩት እኔ ማለት ነው። አሁን እስከ መግለጫ ድረስ ያለው ይህን ነው። ታጅ ወደ አንተ መልሻለሁ። መልካም አመሰግናለሁ። መነሻ ላይ ያነሳቸው ነገሮች ላይ ማለት በመጀመሪያ ደረጃ እንደዚህ አይነት ነገር በዚህ ወቅት ባይነሳ የምለው በእኔ እምነት ማለት ለእኔ እንደሚገባኝ መነሳት አለበት። እንደዚህ አይነት ነገሩ ካልተነሳማ ምኑ ይነሳል? ይሄ ካልተነሳ እንደውም ሌላ ሀገሪቷ ውስጥ ሌላ ጥፋት፣ ሌላ እልቂት፣ ሌላ ጦርነት እንደማወጅ ነው የሚቆጠረው። ምክንያቱም አሁን ትግራይ ህዝብ ምን አይነት ሁኔታ ውስጥ እያለ፣ ምን አይነት ችግር ውስጥ፣ ምን አይነት ረሃብ ውስጥ፣ ምን አይነት ርዛት ጥማት ውስጥ እያለ እነሱ እዛው ድርጅትም ውስጥ ጊዜያዊ አስተዳደርም ውስጥ ለሁለት ተከፍለው ህዝቡ የሚፈልገውን ህዝቡ ያለበትን ሁኔታ ከምንም ሳያስገቡ የራሳቸውን የውስጥ አጀንዳ ብቻ አውጥተው በዚህ ሰዓት አጀንዳ አድርጎ ሲወጡ እነዚህን ማጋለጥ ማውጣት ብቻ ሳይሆን ማለት አስፈላጊ ነው ከተባለ ሌላም ነገር ጭምር መምጣት ያለበት ነው። በአሁኑ ሰዓት በዚህ ደረጃ ከብልጽግና ጋር ያለውን ውጊያ ያለውን ፍጥጫ ያለውን አተካሮ ሳያስይዙ ቦታ ሳይሰጡ እርስ በራሳቸው እዛው መተላለቅ፣ እዛው መካሰስ፣ እዛው አንዱ አንዱ ላይ ጦር መማዘዝ ይሄ ትልቅ ውድቀት ነው። እንደ ህወሓትም
እንደ እግዚአብሔር አስተዳደርም ይሄ ውድቀት ነው። ይሄ መታየት አለበት። ይሄ መነሳት አለበት። የትግራይ ህዝብ ህልውና ያለው እዚህ ውስጥ ነው። ይህን በማንሳትና ባለማንሳት ነው የሚወሰነው በነገራችን ላይ። ስለዚህ መነሳት አለበት የሚለው የኔ አቋም ነው። ከዚህ በተጨማሪ እንግዲህ አሁን ያለን በምን አይነት ሁኔታ ውስጥ ይገኛሉ የሚለው ለሁላችንም ግልጽ ነው። ክፍፍሉም በራሱ በዚህ ደረጃ ያለና የሀሳብ ልዩነት ነው ተብሎ የሚታለፍ አይደለም። ይሄ ያለ የሚባልም አይደለም ነበር፣ ወደፊትም ሊኖር ይችላል። ግን ያለ የሚባልበትም የራሱ የሆነ ወቅትም አለው፣ ጊዜም አለው፣ ሁኔታም አለው። ከዚያ አቅልሎም አክብዶም የሚታይበት የሚቀርብበት የራሱ የሆነ ጊዜም ሁኔታም ቦታም አለው። ስለዚህ አሁን ካለበት ወቅታዊ ሁኔታ አንጻር የትግራይ ህዝብም ህወሓትም ጊዜያዊ አስተዳደሩም ሀገሪቷም እንደ ሀገር ካለችበት ወቅታዊ ሁኔታ አንጻር አቅልሎ ማየትም ይቻላል ብዬ አላስብም። በእኔ እምነት የሀሳብ ልዩነት አይደለም፣ የሀሳብ ልዩነት ያለም አይመስለኝም። በእኔ እምነት ምንም ያለ ቢሆን እንኳን ዛሬ ላይ የትግራይ ህዝብ ያለበትን ሁኔታ መገንዘብ ማየት በዛ ዙሪያ መስራት የማይችል ድርጅትም አመራርም ክፍፍሉ ልዩነቱ ያለ ነው፣ ምንም ችግር የለውም ተብሎ የሚታለፍ አይደለም። ይህ ምናልባት የትግራይ ተወላጆች እንዴት ይቀበላሉ እንዴት ያሉ የሚለውን እነሱን ሁነት ሆነን ማየት ያስፈልጋል ብዬ ነው የማስበው። አንድ የተጠማ፣ አንድ የታረዘ፣ አንድ የተቸገረ፣ አንድ ቀየውን ቤቱን ለቆ ጫካ ላይ ያለ አንድ የትግራይ ተወላጅ ይህን እንዴት አየዋል? እንዴት ይመለከተዋል? እንዴት ይተረጉሟል? ምን አይነት ትንታኔ ይሰጠዋል የሚለውን እነሱንም ማየት መመልከት ያስፈልጋል ብዬ ነው የማስበው። እና ከዚህ አንጻር ቀላልም ጉዳይ አይደለም፣ የሀሳብ ልዩነትም ያለም ተብሎ የምታለፍ ጉዳይ አይደለም ብዬ ነው የማስበው። እና ከዚህ አንጻር እንዴት መነሳት አለበት እንደዚህ ከተባለ እንግዲህ ሁለቱንም ኃይሎች እንዴት ማንሳት አለብን የሚለው ደግሞ የራሱ የሆነ ሚዛን ይፈልጋል፣ የራሱ የሆነ ሚዛን ይፈልጋል። ስለዚህ ሚዛኑ ራሱ እንዳካበደው ወይንም እንዳነሳው እንደጣለው የምጣለውን ጥለን የምነሳውን አንስተን ማለፋችን ደግሞ እዚህ ጋር ግዴታ ይሆናል። ስለዚህ እኔ ምናልባት ጠለቅ አድርጌ ለማየት ረዥም ጊዜ ባይኖረንም እንኳን በአጭር ጊዜ በሁለቱም ኃይሎች መካከል ያለውን ግልጽ የሆነ ሌላ ትግራይ ህዝብ ላይ የታወጀ ጦርነት አሳይቶ ማለፍ ያስፈልጋል ብዬ ነው የማስበው። ይህ ትግራይ ህዝብ ላይ ሌላ እንደገና ጦርነት ነው። ጌታቸው ጊዜያዊ አስተዳደሩና ህወሓት የገጠሙት ትግራይ ህዝብ ላይ ብልጽግና ካወጀው ጦርነት በተጨማሪ ሌላ ሁለተኛ ዙር ጦርነት ነው። እኔ ይህን ብዬ ነው የምወስደው። ይህን የምልበት ምክንያቱም ክልሉ በአጠቃላይ ለሁለት ዓመታት ለሶስት ዓመታት ጦርነት ውስጥ ነበረ። ይሄ ፊዚካል የሆነ ጦርነቱ ቆሟል፣ ስምምነት ተደርጓል። ከዛ በኋላ አሁን ጦርነቱ ቆሞ ህወሓትን በራሱ በኩል ጊዜያዊ አስተዳደሩን በራሱ በኩል በየጊዜው በሚሰጡት መግለጫ ትግራይ ህዝብ ላይ ሌላ ዙር የዘር ማጥፋት እየተፈጸመ ነው እያሉ ናቸው። ህዝቡ መብላት አልቻለም፣ መጠጣት አልቻለም፣ በቤቱ አርፎ መኖር አልቻለም። ስለዚህ በጠመንጃ የሚመራው ጦርነት ቆሞ የራብ ጦርነት ህዝብ ላይ ታውጇል እያሉ እየገለጹ ሚዲያ ላይ ወጥቶ ማዕከላዊ መንግስትን እየተቹ እየወቀሱ ያሉበት ወቅት ነው ይሄ። ይህ ወቅት ትግራይ ህዝብ ላይ እነሱ ያሉት የረሃብ ጦርነት፣ በረሃብ ዘር የማጥፋት ጦርነት ታውጆ ባለበት ሰዓት ላይ ደብረጽዮንና ጌታቸው ረዳ ህወሓትና ጊዜያዊ አስተዳደሩ እርስ በራሳቸው ለስልጣናቸው ለምናቸው በሚያደርጉት ሽኩቻ ሌላ ዋጋ እየከፈለን ያለው እጅግ በጣም ከባድ የሆነ ከበፊቱም የባሰ የሚባል ሌላ ዋጋ እየከፈለን ያለው እንግዲህ መነሻውን እንዴት ነው ለምንለው ነገር እንግዲህ ቅድም አንተ በርካታ ነገሮችን አንስታቸዋል። ያው እዚሁ አንተም ቅድሞ ተጠቀስካቸው ሁኔታዎች ይወስዳል። ነገር ግን ይህን ለማከናወን ይህን ሴራ ወደ ውስጣቸው አስገብቶ አጠቃላይ የትግራይ ክልሉን የትርምስ ማዕከል ለማድረግ ህወሓትና ጊዜያዊ አስተዳደሩን ህወሓትን እርስ በራሱን ለማበጣበጥ ለማፈራረስ ከዛ ገብቶ የራሱን ስራ እንዲሰራ
ብልጽግና ኮሚቴ አቋቁሞ ትግራይ ክልል ያስገባው ኃይል አለ። በብርሃኑ ጁላና በአብርሃም በላይ የሚመራ ማለት ነው ኃይል አለ። ይሄ ኃይል ስራውን በሚገባ ሰርቷል። ተቋቁሞ ትግራይ ክልል ውስጥ ከገባ አመት ሆኖ አልፎታል። ኮሚቴው ይህን በድብቅ ነው የሚሰራው። ህወሓትን እንዴት ማፍረስ እንዳለበት፣ ህወሓትና ጊዜያዊ አስተዳደሩን እንዴት ማነካከስ እንዳለበት፣ ከዛ በኋላ በሁለቱ መሃል የሚፈጠረውን ክፍተት ተጠቅሞ ትግራይ ክልልን እንዴት ቅኝ መግዛት እንዳለበት፣ ከዚያም በተጨማሪ ሌሎች በክልሉ ይንቀሳቀሳሉ የተባሉ አንዳንድ ተፎካካሪ ፖለቲካ ፓርቲዎችን ይዞ የምንሰራበት ሁኔታ አለ። ስለዚህ በመነሻ ደረጃ እንዲህ ከተባለ አሁን የሀሳብ ልዩነት ተብሎ ጌታቸው ያነሳው ሀሳብ ለደብረጽዮን ያነሳው ሀሳብ ለጌታቸው ስላልተዋጠለት የመጣም ጉዳይ አይደለም። በጉዳዩ ዙሪያ በቀጥታም በተዘዋዋሪም ብልጽግና አለ ነው። በቀጥታም በተዘዋዋሪም በዚሁ በጌታቸው ረዳና በደብረጽዮን ንትርኩ መካከል የብልጽግና እጅ አለ። ብልጽግና ስራውን እየሰራ ነው። አስፈላጊ የተባሉ ሰዎችን መርጦ ኮሚቴ አቋቁሞ ጊዜያዊ አስተዳደሩ ውስጥ አስገብቷል፣ ህወሓት ውስጥ አስገብቷል። ከዚህ በኋላ የመጣ ነገር ነው። አሁን እዚህ ጋር መለየት የሚቻለው እንግዲህ ጊዜያዊ አስተዳደሩ ከማን ጋር ነው፣ ህወሓት ከማን ጋር ነው የሚለውን ነው። እንግዲህ ይሄ ኃይል ወደ ትግራይ ክልል ተቋቁሞ ለዚሁ ዓላማ ከገባ በኋላ ማንን ይዞ መስራት ጀመረ፣ ወይንም ሴራው ፍሬ አፍርቶለት የእሱን ሴራ መቀበል የሚችል ምን አይነት ኃይል ፈጠረ የሚለው በውጉ መታየት ያለበት ጉዳይ ነው ብዬ ነው የማስበው። ይሄን ደግሞ ሊያሳዩ የሚችሉ አሁን ላይ እየወጡ ያሉ በሁለቱ ኃይሎች መካከል እየተደረጉ ያሉ እሰጥ አገባዎችና ምልልሶች አሉ። እነዚህ ያሳዩ ናቸው። ማን ከማን ጋር ነው የሚሰራው፣ ማን ከየትኛው ወገን ጋር ነው የቆመው የሚለውን በግልጽ የሚያሳዩ ነገሮች ናቸው። ስለዚህ ይሄን ብልጽግና ኮሚቴ አቋቁሞ ወደ ክልል ውስጥ ያስገባ እንግዲህ አሁን የምናየው ውጤት መጥቷል። አሁን በምናየው ውጤት እንግዲህ በአሁኑ ሰዓት ውዝግቡ የተፈጠረው በህወሓት ውስጥ ነው። በህወሓት ውስጥ ሆኖ ግን ህወሓት እንግዲህ አሁን ላይ አንደኛው እንደ ድርጅት በድርጅታዊ ቁመና ሁሉንም ነገር የሚመለከት የሚተገብር፣ ይህ ደግሞ ብልጽግናም ወይም ብልጽግና ባይሆንም እንኳን የትግራይ ክልል ከፖለቲካ ፓርቲዎችም የተወሰኑትን ወስዶ ሲቪክ የሆኑ ሰዎችም የተወሰኑትን ወስዶ የተቋቋመው ትግራይ ክልል ጊዜያዊ አስተዳደር አለ። ስለዚህ ህወሓት በውስጡ የሚያደርገው ፍጥጫው የህወሓት ውስጥ ሽኩቻ ተብሎ ብቻ ከሚወራበት አልፎ አሁን ጊዜያዊ አስተዳደሩና ድርጅቱን ከፍሏል ለሁለት። ጊዜያዊ አስተዳደሩ ሌላ ጽንፍ ይዞ እየተጓዘ ነው ያለው፣ ድርጅቱ ሌላ ጽንፍ ይዞ እየተጓዘ ነው ያለው። የጊዜያዊ አስተዳደሩ ክንፍ መሪው ልክ እንደ ቦታው ጌታቸው ረዳ ነው። የድርጅቱ ክንፍ መሪው ደግሞ ልክ እንደ ቦታው ፓርቲውን እንደመራ ጌታቸው ምንም የፓርቲው ምክትል ሊቀመንበር ቢሆንም እንኳን በበላይነት የሚያመራው የድርጅቱ ዋና ኃላፊ ስለሆነ ደብረጽዮን ገብረ ሚካኤልም በያዘው ክንፍ የራሱን ጽንፍ ይዞ እየተጓዘ ነው ያለው። ይሄን ነው እያየን ያለ ነው። አሁን ምልልሱም አተካራውም ንትርኩም ክርክሩም ፍጥጫውም ሁሉ በሁለቱ መካከል ነው እየተካሄደ ያለው፣ በደብረጽዮንና በጌታቸው ረዳ መካከል ነው እየተካሄደ ያለው። በእነዚህ በሁለቱ መካከል የሚደረገው ፍትጊያ ምንን ያሳያል፣ ምንን ያመላክታል ለምለው ህወሓት እንደ ፓርቲ የሚያወጣቸው መግለጫዎች ነበሩ። ጊዜያዊ አስተዳደሩም እንደ ጊዜያዊ አስተዳደር የሚያወጣቸው መግለጫዎች ነበሩ። መግለጫዎቻቸው አንድም ተመሳሳይ ናቸው፣ አንድም ተቃራኒ ናቸው። ይሄ ተቃርኖ እየሄደ ሰፍቶ ዛሬ ላይ ሁለቱም ለይቶላቸው የራሳቸውን አቋም ይዘው እንዲወጡ አድርጓቸዋል። ሁለቱም ድርጅቱም ጊዜያዊ አስተዳደሩም ደብረጽዮንም ጌታቸውም በግልጽ ወጥቶ የራሳቸውን አቋም ይዘው እንዲጓዙ አድርጓቸዋል። አሁን ወደዚህ መካረር ከመምጣታቸው በፊት እንግዲህ ፓርቲው በራሱ በሚያወጣቸው መግለጫዎች የማዕከላዊ መንግስት በአጠቃላይ የፕሪቶሪያ ስምምነት ሙሉ በሙሉ እየተገበረ አይደለም ብሎ ያምናል። እየተገበረ አይደለም፣ የተወሰኑ መሻሻሎች አሉ፣ ኤሌክትሪክ፣ ትራንስፖርት፣ ስልክ፣ ባንክ የመሳሰሉ መሻሻሎች አሉ። ነገር ግን ለትግራይ ህዝብ
በቂ የሚባል ድጋፍ እየቀረበ አይደለም። ከዚህ በተጨማሪ እስከ ግንቦት 30 ማለቅ አለበት ተብሎ ቀነ ገደብ የተቀመጠለት ተፈናቃዮችን ወደ ቀድሞ ቀያቸው የመለሱ ስራ በፌደራል መንግስት በኩል ቸል ተብሏል። እንዲሁም የትግራይ ክልል በጦርነት ምክንያት ገብተው ወረው በኃይል በጉልበት የያዙ ኃይሎች በምዕራብ ትግራይ በኩል ኤርትራ ያዘውም በዚሁ በደቡብ ትግራይ በኩል የአማራ ኃይሎችም የያዟቸው ቦታዎችን የፌደራል መንግስት ለማስለቀቅ ፈቃደኛ አይደለም። እነዚህ ስራዎች ደግሞ በተጨባጭ በመሬት ላይ ወርዶ እየሰራ አይደለም የሚል ተደጋጋሚ መግለጫ እየወጣ ነበር። ለዚህ መግለጫ እንግዲህ እነ ለገሰ ቱሉ፣ እነ ዳንኤል ክብረት እና የመሳሰሉ ሌሎች ሰዎች ምን አይነት መግለጫ ሰጡ እንደነበር፣ ምን አይነት ምላሽ ሰጡ እንደነበር ሁላችንም እናውቃለን። ስለዚህ እንደ ድርጅት ህወሓት በራሱ በኩል የሚያወጣቸውን መግለጫዎችን ስንመለከት ከፌደራል መንግስት ጋር ምንም ስምምነቱ ሰላም ያወረደ ጦርነት አክቲቭ የሆነ እንደዚህ ፊዚካል የሆነ ጦርነት እየቀጠለበት ባይሆንም እንኳን በሀሳብ ደረጃ በተግባር ደረጃ ያልተግባቡበት ሙሉ በሙሉ ወደ መሬት ወርዶ አብሮ መጓዝ አብሮ መንቀሳቀስ የሚችሉበት አውድ አለመፈጠሩን በግልጽ አሳይቷል። ይሄ ድርጅቱን እንደ ድርጅት ከብልጽግና መንግስትም ጋር ምን ሊያደርገው እንደሚችል ይታወቃል። ይሄ ደግሞ እንዳለ ሆኖ አሁን ላይ ጊዜያዊ አስተዳደር ተብሎ በትግራይ ክልል የተቋቋመው ሌላ ምንም አይነት ሮል የለውም። ሮል ስልህ በክልሉ በአሁኑ ሰዓት ህግን፣ ህገ መንግስትን፣ ስርዓትን ማዕከል አድርጎ ሊደረግ የሚችል ምንም አይነት ነገር ሊኖር አይችልም፣ በጊዜያዊነት ካልሆነ በስተቀር። ሙሉ በሙሉ የማዕከላዊ መንግስት ህጎች እና ተመሳሳይ ነገሮች በትግራይ ክልል አፕላይ ይደረጋሉ ብሎ ደፍሮ መናገር አይቻልም። ምክንያቱም በአሁኑ ሰዓት የመንግስት አካል አይደለም እና ክልሉ ማለት በዲፎልት ሊከበር ይችላል፣ ተቀባይነት ሊኖር ይችላል። ግን በህግ ደረጃ ስንተረጉሞ መንግስታዊ መዋቅር ትግራይ ክልል ውስጥ የለም። አሁን ያለው ጊዜያዊ አስተዳደር የተባለው ስምምነቱን ብቻ ተግባራዊ ለማድረግ ያንን ለመፈጸምና ለማስፈጸም ሌላ ምንም አይነት ህገ መንግስታዊ ሆሎ የለውም። በስምምነቱ መሰረት ካልነው በስተቀር በህገ መንግስቱ መሰረት ይሄ ጊዜያዊ አስተዳደር እንደዚህ አይነት መብቶች ይኖራሉ፣ እንደዚህ አይነት ግዴታዎች ይኖራሉ የሚል ምንም አይነት ህገ መንግስታዊ የሆነ ዴፊኒሽን የለው። ምክንያቱም የትግራይ ክልል በአጠቃላይ በአሁኑ ሰዓት ስራ አስፈጻሚ ውስጥ የለም፣ ህግ አውጪ፣ ህግ ተርጓሚ፣ ህግ አስፈጻሚ በሚባሉት ውስጥ የለም። በአጠቃላይ እነዚህ ውስጥ በሌለበት ጊዜያዊ አስተዳደሩ የተቋቋመው ስምምነቱን ተግባራዊ ለማድረግ ብቻ ነው። ከዚህ ያለፈ ሌላ ምንም አይነት አቅምም ጉልበትም የለው ጊዜያዊ አስተዳደሩ። ከዛ ያለፈ ፌደራል መንግስት ላይም ከፌደራል መንግስት ውጭም ሊያደርግ የሚችለው ምንም አይነት እንቅስቃሴ የለም። ስራው በበላይነት ስምምነቱ ተግባራዊ መሆኑን መከታተል፣ መገምገም፣ ከድርጅቱ ጋር ሆኖ ማለት ነው መገምገም፣ ከዛ ለፌደራል መንግስትም ለራሱ ለህወሓትም ከዛ በተጨማሪ ለዓለም ሀገራትና ተቋማትም ሪፖርት ማቅረብ፣ ያልተፈጸሙ ያልተሰሩ ስራዎችም ካሉ ማሳወቅ። ይኸው ነው ያቀርባል ሪፖርቱን ጊዜያዊ አስተዳደር ልክ እንደ ብልጽግና ማለት እንደ መንግስት ማለት ነው፣ እንደ ፌደራል መንግስት። ፌደራል መንግስት አንደኛው ወገን ነው፣ ህወሓት አንደኛው ወገን ነው። ግን ስምምነቱ ተግባራዊ የሚደረገው ትግራይ ክልል ውስጥ ስለሆነ ህወሓት እንደ ህወሓት እንዳለ ሆኖ ከህወሓት ውጭ ከሆኑ ሰዎችም ለዚህ አፈጻጸም ሰዎች ተመርጠው ገብተዋል። ስለዚህ ይሄ ኃይል ከደብረ ጽዮን ኃይል ጋር ሊግባባ ያልቻለበት ትልቁ ምክንያት ደብረ ጽዮንም በራሱ ስሰጥ ከነበረው መግለጫ ማወቅ የምንችለው ደብረ ጽዮንም ብቻ ሳይሆኑ የጊዜያዊ አስተዳደሩ ምክትል ፕሬዚዳንት ጀነራል ታደሰ ወረደም በራሳቸው ሰጡ የነበረው መግለጫ ተደጋጋሚ የሆኑ መግለጫዎች ሲያሳዩ ነበረው ማዕከላዊ መንግስቱ ወይም ፌደራል መንግስቱ በስምምነቱ መሰረት እየተጓዘ አይደለም የሚል ነው። መሻሻሎች አሉ ነው፣ ግን ሙሉ በሙሉ ስምምነቱን ወደ መሬት ማውረድ የምንችልበት ጊዜ ሁኔታ ላይ አይደለንም፣ ቸልተኛ ነው መንግስት እያሉ ተደጋጋሚ ወቀሳ እያቀረቡ ናቸው። ይሄን እነሱ እንደራሳቸው ካቀረቡ ደግሞ አፈጻጸሙ ተከታትሎ ገምግሞ በህወሓትም በኩል በፌደራል መንግስትም በኩል ከዛም አለፍ ስል ለሌሎች ጉዳዩ ለሚመለከታቸው አካላት እንዲያቀርቡ ይሄን ፋሲሊቴት እንዲያደርግ የተቋቋመው ኃይል ይሄን በወጉ እየሰራ አይደለም። ይሄን ደብረ ጽዮን ባለፈው የዛሬ 4 ቀን ይመስለኛል
ከሚዲያ ጋር ባደረገው ቃለ ምልልስ አረጋግጧል። ስምምነቱን ተግባራዊነት እየተከታተለም አይደለም እያስፈጸመም አይደለም ብሏል በግልጽ ቋንቋ። ስለዚህ ሽኩቻው ምናልባት የስልጣን በውስጡ ቢኖርም አንዱ አንዱን የማሳጣት ቢኖርም ከተጠያቂነት እነሱም እንዳሉት ለማምለጥ የሚደረግ ሩጫ ቢኖርም እንኳን አንደኛውን ወገን በቢዛል ብናስቀምጠው ልትለው የሚችል አንደኛውን ወገን ከነችግሩ ተቀባይነት ሊያስገኝለት የሚችል ተጨባጭ የሆኑ ነገሮች አሉ። ስለዚህ ከዚህ አንጻር የጌታቸው ረዳ ኃይል አፈጻጸሙን ፋሲሊቴት ለማድረግ ተቋቁሞ ለዚህ የሚገባውን ስራ እየሰራ አይደለም ብሏል ድርጅቱ። ፓርቲው ይሄን ብሏል። ግን ይሄን ካለ በኋላ ምንድነው ያለው? በአጠቃላይ በክልሉ ውስጥ በዝርፊያ ተሰማርተዋል። በማዕድናት ዝርፊያ፣ በወርቅ ዝርፊያ፣ በተለያዩ በክልሉ ውስጥ አሉ በተባሉ ማዕድናት ዝርፊያ ላይ ተሰማርተዋል። ሌሎች ተመሳሳይ በስልጣን መባለቅ ምናምን የመሳሰሉ ነገሮች ብዙ ነገሮችን ይዞ ወጥቷል። ራሱን ገምግሞ ፓርቲው ውስጥ ከፍተኛ የሚባል አደገኛ የሚባል የአመራር ችግር በተለይ ስትራቴጂክ የሆኑ አመራሮች ችግር እንዳለ ይሄን ገልጿል። ከዚህ በኋላ ግን ወደ ጊዜያዊ አስተዳደሩ ሲመጣ ገምግሟል። የራሱ የውስጥ አለ አመራሩ በአንድም በሌላም ምክንያት እንግዲህ አልፏል። የተሰውም አሉ ያረጁም አሉ። ህዋትን መስርቷል ከሚባሉት አቅም ጉልበት ይሆናሉ ከሚባሉት አብዛኛዎቹ በጦርነቱ ተሰውቷል። ከዛ በኋላ ግን ሌላ ተተኪ አመራር ለማፍራት ክፍት ነው ለራሱ ያሉትም። አሁን ደግሞ በጊዜያዊ አስተዳደሩን በኩል የሚገኙትም በሙስና ተዘፍቋል፣ በሌብነት ተዘፍቋል። ክልሉ ውስጥ በሚገኙ ማዕድን ሰዎች ተጠያቂ ማድረግ የሚቻልበት አሰራር ሊዘረጋ ይገባል የሚለው የደብረጽዮን አቋም ነው። ስለዚህ ደብረጽዮን ይሄን ካሉ በዚህ ውስጥ የሚወርቁት ደግሞ ጊዜያዊ አስተዳደሩ በበላይነት የሚመሩት አቶ ጌታቸው ረዳ ናቸው ማለት ነው። ጌታቸው ረዳና ከሳቸው ስር ያሉት ሰዎች ናቸው ማለት ነው። ስለዚህ ጨዋታው እዚህ ጋር ምን ይመስላል? ሄዶ ወደዚህ ደረጃ ምን አደረሰው ከተባለ በአንድ በኩል ጌታቸው ረዳ ደብረጽዮንና እሱ የሚመራቸው ኃይሎች ከተጠያቂነት ለማምለጥ ሩጫ ነው፣ ስልጣን በኃይል ለመያዝ ወይንም በሴራ ለመያዝ የሚያደርጉት ሩጫ ነው ብሎ ይገልጻል። ያኛውም በተመሳሳይ መልኩ ድርጅታችንን ሊያፈርስ ነው ሆኖ የጊዜያዊ አስተዳደሩ ኃይል እየሰራ ነው ያለው። ስለዚህ አሁን ድርጅቱ ውስጥ እየተፈጠሩ ላሉ ችግሮችም ላሉ እንቅፋቶችም ክፍፍሎችና መሰነጣጠቆችም ጊዜያዊ አስተዳደሩ ክንፍ ኃላፊነት መውሰድ አለበት። ይሄኛው ኃይል ይህን ሲያደርግ ግን ከተጠያቂነት ለማምለጥ የሚለው የመጀመሪያውን ቀዳሚው ተግባር ነው ይላል። ይህን ይላል። ይህን ስል እንግዲህ ሰሞኑን ጌታቸው ረዳ ሚዲያ ላይ ቀርቦ የሰጣቸውን መግለጫ አይደለም። በእርግጥ ከዲደብሊው ጋር ቃለ ምልልስ ያነሷቸው ነገሮች እጅግ በጣም የሚገርሙ ናቸው። የደብረ ጽዮን ክንፍ የተናገሯቸው ነገሮች፣ ያስቀመጧቸው አንኳር ጉዳዮች ትክቸው ጊዜያዊ አስተዳደሩ እንደዚህ አይነት ተግባራት ላይ ተጠምዶ ነው ያለው ሊያስብሉ የሚችሉ ቁም ነገሮችን ይዞ ነው ያወጣው። ከነዛም የተወሰኑትን ተመልካቾቻችን ሉ አንተም ቅድም ያልካቸው ካሉ ታመጣቸዋለ። ግን በመጀመሪያ ደረጃ ድርጅቱ ለሁለት ኔትወርክ ተከፍሏል። አንደኛው ኔትወርክ በህዋት ጽህፈት ቤት የሚመራ፣ ሁለተኛው ኔትወርክ ደግሞ በጊዜያዊ አስተዳደር ጽህፈት ቤት የሚመራ ነው። የመጀመሪያው በህዋት ጽህፈት ቤት የሚመራው ኃይል እንግዲህ በማዕከላዊ ኮሚቴ ስብሰባ ብልጫ ያለው ለስልጣን የሚያደርገውን ሩጫ እንግዲህ በማዕከላዊ ኮሚቴ ደረጃ ይቻላል አይችልም ሙሉ በሙሉ ያልተወሰነለት፣ ከዚያም ደግሞ ድርጅቱን ማዳን አለብን ብሎ የሚያምንና አስቸኳይ ጉባኤ መደረግ አለበት የሚል ውቶታ እያደረገ የሚገኝ ከዚህ በተጨማሪ በድርጅቱ ውስጥ ቅድም እንዳልኩት ጥገኛ የበሰበሱ የሚባሉ ኃይሎች፣ ሰዎች፣ ግለሰቦች ተፈጥረዋል። ስለዚህ ድርጅቱን ሊያፈርሱ ከብልጽግና ጋር በቀጥታ እየሰሩ ናቸው ብሎ ያምናል። ይህን ስል ጊዜያዊ አስተዳደሩ ውስጥ ያሉ ኃይሎችን ነው።
በእግዚአብሔር አስተዳደር ጽፈት ቤት የሚመረው ኃይል ደግሞ ጉባኤ መካሄድ ችግር የለበትም ያምናል። ግን ጉባኤውን ለማካሄድ ደግሞ በማዕከላዊ ኮሚቴ ውስጥ የተፈጠረው አለመግባባት መፈታት አለበት። በጦርነቱ ውስጥ ለተፈጠረው ስህተት ኃላፊነት መውሰድ የሚገባው አካል መዘጋጀት አለበት። ለዚህም ደግሞ ግምገማ ሊደረግ ይገባል ይላል። አሁን እነዚህ ነገሮች ካነሳን ቅድም ጌታቸው ወዳነሳቸው ነገሮች ከመጣቴ በፊት ጊዜውንም በጣም መመልከት አለብን ብዬ ነው የማስበው። አሁን በሁለቱም ኃይሎች በኩል በጊዜያዊ አስተዳደር ጽህፈት ቤትም በህወሓት ጽህፈት ቤትም በኩል የሚቀርቡ ውንጀላዎች ከጊዜው አንጻር እንዴት ተቀባይነት ሊያገኙ ይችላሉ? ከአንገብጋቢነት፣ ከወቅታዊነት፣ ከአስፈላጊነት እና ከትግራይ ህዝብ ፍላጎት እና ከራሱ ከድርጅቱ ባህሪ የትኛው ቀዳሚ ተግባር ሊሆን ይገባል? ከዚህም በተጨማሪ የፕሪቶሪያ ስምምነትን በውስጡ ያካተታቸው የያዛቸው በርካታ ጉዳዮች አሉ። ከነዚህ አኳያ የጊዜያዊ አስተዳደር ጽህፈት ቤት የሚያቀርባቸው ውንጀላዎች ትክክል ናቸው ወይስ የድርጅት ጽህፈት ቤቱ የህወሓት ድርጅት ጽህፈት ቤቱ የሚያቀርባቸው ውንጀላዎች ትክክል ናቸው የሚለውን በጊዜ አስቀምጦ ማየት መመልከት ያስፈልጋል ብዬ ነው የማስበው። ወደ ጌታቸው እስከ መምጣት አሁን ህወሓት እንግዲህ እንደ ህወሓት አጠቃላይ ህልውና ሊመለስ እያለ ነው ያለው። ሌላው ነገር ስምምነቱ በአግባቡ በወጉ በስርዓቱ ተግባራዊ አልተደረገም፣ ለዚህ ፌደራል መንግስት ቸልተኝነት አሳይቷል እያለም ቢሆን በአስቸኳይ የህወሓት ህልውና ሊመለስ ይገባል፣ ያለ ምንም ቅድመ ሁኔታ ሌላ ምዝገባ ሳያስፈልገው ወደ ነበረበት ባይ ዲፎልት መመለስ አለበት ብሎ ያምናል። ለዚህም በተደጋጋሚ ዛሬም በነገራችን ላይ ደብዳቤ ጽፏል። አሁን ወደ 5 ሰዓት አካባቢ አንድ ደብዳቤ ለጠቅላይ ሚኒስትር ጽፏል። ከሶስት ቀን በፊት ደግሞ ለብሔራዊ ምርጫ ቦርድ ጽፏል። ከዚህ በፊትም በክልሉ በድርጅቱ ጽህፈት ቤት ኃላፊ በኩል ሌላ ደብዳቤ ለብሔራዊ ምርጫ ቦርድ መጻፉን እናውቃለን። እንዲሁም ባለፈው ጠቅላይ ሚኒስትሩ በፓርቲዎች ስብሰባም ላይ ለተናገሩት ንግግርም እንደ አዲስ ይመዝገብ ላለውም በዚሁ በጽህፈት ቤት ኃላፊ በኩል ምላሽ መስጠቱን ሁላችንም እናውቃለን። ፓርቲው የራሱን ህልውና በአጠረ ጊዜ ውስጥ ለመመለስ ለማስመለስ ከፍተኛ ጥረት እያደረገ ነው ያለው። ህልውናው ባልተመለሰበት እንደ ፓርቲ መንቀሳቀስ የሚችልበት አግባብ ባልተፈጠረበት ብዙ ነገሮችን ማድረግ እጅግ በጣም አደጋ ነው፣ አስቸጋሪ ነው፣ ሊቻልም የሚችል ጉዳይ አይደለም። ይህን ስለሚያውቅ ከጊዜ ጋር ለመጓዝ ይፈልጋል። የህወሓቱ ክንፍ፣ የድርጅቱ ክንፍ ወይም በደብረ ጽዮን የሚመራው ከጊዜ ጋር መጓዝ፣ ከጊዜ ጋር መሮጥ ይፈልጋል። ይሄ አንደኛው ነገር ነው። ሌላው የትግራይ ክልል በአስቸኳይ የፌደራል መንግስት አካል መሆን አለበት ብሎ ያምናል። በስራ አስፈጻሚ ውስጥ በአጠቃላይ በህግ ተርጓሚ በህግ አስፈጻሚ አካላት ውስጥ የትግራይ ክልል በአስቸኳይ የሚሳተፍበት የራሱን ድርሻ የሚያገኝበት እርምጃዎች መውሰድ አለባቸው። መንግስት ለዚህም አስፈላጊ ናቸው ተገቢ ናቸው የተባሉ ስራዎችን በአስቸኳይ መጀመር አለበት ብሎ ያምናል። እየጠየቀም ነው ያለው። ባለፈውም አንስተዋል ይህን ጉዳይ ደብረ ጽዮን በዚሁ ቃለ ምልልሳቸው። ሌላው ከዚሁ ከተፈናቃይም ጋር ትግራይ ህዝብ አሁን እየደረሰበት ካለው ከረሃብም ከርዛትም ከጥማትም ሌሎችም ችግሮች ጋር በተያያዘ አስቸኳይ የሆነ እርዳታ መቅረብ አለበት። የፌደራል መንግስት በስምምነቱ መሰረት ማድረግ የሚገባቸውን አንኳር ጉዳዮችን ማድረግ አለበት ብሎ በተደጋጋሚ እየጠየቀ ነው ያለው። እየተቸም እየወቀሰም እየጠየቀም ነው ያለው። ስለዚህ ከጊዜ ጋር መጓዝ ይፈልጋል። ይሄን አይተን ወደ ጌታቸው ክንፍ ስንመለስ ጌታቸው ይቆይ ነው የሚለው። እነዚህ ነገሮች ሁሉ ይቆዩ ስል እንደ ማዕከላዊ ኮሚቴ በውስጡ የተፈጠሩ ችግሮችን ፈትሸን ገምግመን ምን ብለን እንፍታ ይላል። በዚህ ውስጥ ብዙ ጨዋታዎች አሉ። በነገራችን ላይ ወደ በኋላ ማመጣቸው ቅድም እሱ ከዲደብሊው ጋር ካደረጋቸው ቃለ ምልልሶች ቀንጭብ ያወጣኋቸው አሉ። ይህን ለምን ይላል የሚለው ሌላው ይቆይ ከሚለውም በተጨማሪ በጦርነቱ ውስጥ የተሳተፉ አካላት ወይንም በጦርነቱ ውስጥ ለተፈጠረው ስህተት ማን ኃላፊነት መውሰድ አለበት የሚለው ተገምግሞ ከሁሉም በፊት መታወቅ አለበት ይላል። አሁን ከጊዜ አንጻር ቀዳሚው የትኛው ነው? የህወሓትን ህልውና መመለስ ነው? ፓርቲ አድርጎ ማስመዝገብ ነው?
የትግራይ ክልል የፌደራል መንግስት አካል የሚያደርጉበት እርምጃ ውስጥ መግባት ነው። እንዲሁም በአጠቃላይ በትግራይ ክልል ውስጥ ያሉ ችግሮችን መንግስትነቱ መሰረት ተግባራዊ እንዲያደርግ ግፊት መፍጠር ነው። ይሄ አንደኛው ነገር ነው። ሁለተኛው ልክ ጌታቸው ቅድም እንዳለው ማዕከላዊ ኮሚቴ ውስጥ የተፈጠሩ ችግሮችን እንፍታ፣ ከዛ በኋላ በጦርነት ውስጥ ለተከሰቱ ችግሮች ተጠያቂ መሆን የሚገባው ማን እንደሆነ እንለይ የሚለው ተቀምጦ የትኛው ነው አንገብጋቢ የሚሆነው የሚለውን ካነሳን፣ እንግዲህ እኔ በራሴ እይታ የጌታቸው ጉዳዮች አንገብጋቢም አይደሉም፣ በዚያ ደረጃ አስፈላጊም አይደሉም። ሌላው በጌታቸው በኩል ያለው ኃይል ስለ ፓርቲው ህልውና ምንም የሚጨነቅበት ሁኔታ የለም። ያወራውም የተናገረውም ነገር ቢኖርም እንኳን በዚያ ደረጃ ጠንካራ አይደለም። ፓርቲው ሊፈርስ ይችላል፣ ፓርቲው ላይ አደጋ ተደቅኗል። ብልጽግናም ከብልጽግና ጋር የሚሰሩ ኃይሎችም ተልዕኮ ወስዶ እየሰሩ ናቸው። ስለዚህ ፓርቲውን እናድን ወደሚል አቋም እየመጣ አይደለም። ስለዚህ ከሁለቱ አስቀምጠን የትኛው ከጊዜው አንጻር አንገብጋቢ ነው፣ እጅግ በጣም ወሳኝና አስፈላጊ ነው የሚለውን ካነሳን፣ እኔ ሙሉ በሙሉ የሚያሳምነኝና ሊያሳምነኝ የምችለው በድርጅቱ በኩል እየቀረበ ያለው ከጊዜያዊ አስተዳደር ውጭ በድርጅቱ በኩል በህወሓት በኩል እየቀረቡ ያሉ ጉዳዮች አንገብጋቢ ናቸው። ያ ማለት ግን ህወሓት ፍጹም ነው፣ በትክክል እነዚህን ነገሮች በቅን ልቦና አምጥቷቸዋል የሚል ሙሉ እምነት የለኝም። ሙሉ እምነት የለኝም። ግን ከተቀባይነት አንጻር፣ ከጊዜ አንጻር፣ ከሁኔታ አንጻር ድርጅቱ በኩል በህወሓት በኩል እየቀረቡ ያሉ ጉዳዮች እጅግ በጣም አንገብጋቢ ናቸው። ጊዜ ሊሰጣቸው የማይገቡ ጉዳዮች ናቸው። አሁን ላይ ጌታቸው ረዳ ህወሓት ፓርቲው ስላለ ነው። ፓርቲው አሁን እንደሚባለው አዲስ ፓርቲ ሆኖ ይመዝገብ፣ ይሄን ማያደርግ ከሆነ ወደ ጦርነት ገባለው፣ ሌላ ጦርነት ይጠብቃቸዋል፣ አልሰማንም እንዳትሉ እየተባለ ባለበት ሰዓት ፓርቲውን ለማፍረስ ቢሄድ፣ የፓርቲውን ህልውና ለማጥፋት ቢሄድ ለጌታቸው ምን አይነት ስሜት ይሰማዋል የሚለውንም ማየት መመልከት ያስፈልጋል። ይሄ ለሱ ምንም አይደለም፣ ምንም አያስጨንቀውም፣ አያስከፋውም። ስለዚህ ከዚህ አኳያም ካየን አሁን መንግስት እየተጓዘበት ካለው እርምጃ አንጻር የፓርቲውን ጉዳይ ጊዜ የሚሰጠው አይደለም። ፓርቲው መመዝገብ አለበት፣ መመዝገብ ሳይሆን ህልውና መመለስ አለበት፣ ወደ ነበረበት አስቸኳይ መመለስ አለበት። ከዛ በኋላ መንግስት በክልሉ ህገ መንግስታዊ የሆነ ማዕከላዊ መንግስትን በህግና በህገ መንግስት መሰረት ጫና ሊያሳድር የሚችል ፕሬስ ሊያደርግ የሚችል ህገ መንግስታዊ ስርዓት ትግራይ ክልል ውስጥ መገንባት አለበት፣ መዘርጋት አለበት። ይሄ በሌለበት የትግራይ ክልል ማዕከላዊ መንግስትን የትግራይ ህዝብ ማዕከላዊ መንግስትን ምንም ሊጠይቅ በምንም ዙሪያ መነጋገር መውራት የሚችልበት መግባባትም መለያየትም የሚችልበት ምንም አይነት አግባብ የለም። ስለዚህ እጅግ በጣም አንገብጋቢ የሚባለው ጉዳይ ይሄ ነው። ይሄን የጌታቸው ኃይል ከምንም እየቆጠረው አይደለም፣ ከምንም እያየው አይደለም። እና ከጊዜ አንጻር አሁን ካለበት ሁኔታ አንጻር ጌታቸውም እየሰራበት ካለው ፖዚሽን አንጻር እንዴት ያለ እንዴት ይመለከቷል የሚለኝ አካል ካለ የጌታቸው ኃይል በእርግጠኝነት በእኔ እምነት እኔ እንደገባኝ እንደታየኝ አሁን የማመጣቸው ነገሮች አሉ ተጠልፏል ነው የሚለው። ተጠልፏል ስል እንዲሁ ዝም ብዬ ያለ መረጃም አይደለም። በዚሁ ዲደብሊው ላይ ባደረጋቸው ቃለ ምልልሶች ምን ምን ጉዳዮችን አንስተዋል የሚለውን እስኪ የተወሰነ እንመልከት። ምንድነው ጉባኤ ለማካሄድ የሚደረገው ሩጫ ስልጣን ለመቆጣጠርና ከተጠያቂነት ለመሸሽ ነው ይላል ጌታቸው። እንግዲህ ጉባኤ ማካሄድ እንዴት ስልጣን ለደብረጽዮን ወይንም ለሆነ አካል ከዛ ውስጥ ካለ ሰው እንደሚሰጥ አላቅም። ጌታቸው ረዳን ደግሞ እንዴት ሊያነሳ እንደሚችል አላቅም። ስልጣን ደግሞ በጉባኤ ተደርጎ ጌታቸው ከተነሳ ደብረጽዮን ከመጣ የሆነ አካል ከመጣ ይህ ህጋዊ ነው፣ አካሄድ ነው፣ አሰራር ነው። ጌታቸውን በዚህ ደረጃ ሊያሰጋው አይገባም፣ ሊያሳስበው አይገባም። አሁን ህወሓት ጉባኤ አድርጋለሁ፣ መወያየት መነጋገር አለብን፣ ውሳኔዎችን ማሳለፍ አለብን ካለ ጌታቸውን ለምን ረበሸው እንደዚህ? ለምን ጨነቀው እንደዚህ? ይህ መታወቅ አለበት። አሁን ላይ ደግሞ ህወሓት ጠቅላላ ጉባኤ ካደረገ ቀጥታ
ጦርነት እከፍታለሁ እያለ ያለው ማን ነው? አብይ አህመድ አይደለም? ብልጽግና አይደለም? ይህም በጣም እየተጓዙበት ያለውን መንገድ በተለይ የጌታቸው ኃይል እየተጓዘበት ያለውን መንገድ ፍንትው አድርጎ በግልጽ የሚያሳይ ነው። ግልጽ የሚያሳይ ነው። ስለዚህ ጌታቸው ረዳ የጠቅላላ ጉባኤ አካሄዱ ወይንም ለማድረግ በህወሓት በኩል እየተደረገ ያለውን እንቅስቃሴ ፓርቲውን ለማዳን ለመፍጠር፣ ስለዚህ አሁን ላይ ህወሓት ጠቅላላ ጉባኤ አለ አደርጋለሁ የምለው ስልጣንን ሊቀማ ነው ብሎ ነው የሚያስበው። ስልጣንን ሊቀማ ነው ሩጫው፣ ስልጣን ለመቆጣጠር እና ከተጠያቂነት ለመዳን የሚደረግ ሩጫ ነው ይላል። ስለዚህ ይሄ ማለት አብይ አህመድ ስልጣን ለመቀማትና ከተጠያቂነት ለመዳን ነው ከተባለ የራሱ ጌታቸው ረዳ በልጽጓል ማለት ነው። ለስሙ የህወሓት ምክትል ፕሬዚዳንት እንጂ ጌታቸው ራሱ ጥሩ ሆኖ በልጽጓል ነው የምለው እኔ። ከዚህ አኳያ ከአብይ አህመድ ጋር አንድ አይነት ቃል እየተናገረ ነው ያለው፣ አንድ አይነት ምንም ልዩነት የሌለው ተመሳሳይ የሆነ ቃል እየተናገረ ነው ያለው። ስለዚህ ከዚህ አኳያ ፓርቲው ህልውናው እንዲቆይ እንዲኖር አይፈልግም ማለት ነው። ጠቅላላ ጉባኤ መደረግ የለበትም ሲባል ልክ ከአብይ ጋር አንድ ቋንቋ ከተናገረ በፓርቲው ህልውና ላይ ጌታቸው ጥያቄ ይነሳበታል ማለት ነው። ይሄ መታወቅ አለበት። ሌላው እንግዲህ ከዚህ በፊት ሰኔ 30 ላይ ጌታቸው ረዳ ሳያውቅ ማለት የጊዜያዊ አስተዳደሩ ፕሬዚዳንት ሳያውቅ ጠቅላላ ጉባኤ ለማድረግ ቀጠሮ ተይዞ ነበር። እንግዲህ ጌታቸው በርካታ ሰዎችን አሳስሮ ምን ብሎ ይሄን እንደበተነ ሁላችንም እናውቀዋለን። ቀጠሮ ተይዞ ነበር። ነገር ግን ይሄ ቀጠሮ ለተወሰነ ጊዜ የነበረ ቢሆንም እንኳን አሁንም ይሄ ሂደት ቀጥሏል። ያኔ ያለኔ እውቅና ነው ተብሏል። ሲጀመር ጌታቸው ረዳ ራሱ የማያውቀው ጠቅላላ ጉባኤ እንዴት ይካሄዳል ነው። እሱ ምክትል ፕሬዚዳንት ነው። የህወሓት ምክትል ፕሬዚዳንት ሆኖ ጠቅላላ ጉባኤ የሚመስል ነገር ሊደረግ ስል እንዴት አያውቅም? ወይስ ጌታቸው ረዳ አፍጋኒስታን ሆኖ ደብረጽዮን ገብረ ሚካኤል መቀሌ ሆኖ ነው ህወሓትን እየመሩ ያሉት? አንድ መለየት ያለበት ነገር ይሄ ነው ብዬ ነው የማስበው። ምናልባት በዚህ ደረጃ ርቀት ካለባቸው አንዱ ከአንዱ ጋር እንደዚህ በቪርቹዋሊ መገናኘት የሚችሉበት ምን ስም ከሌላቸው እንኳን እንደዚህ ነገሮች ኑሮች ሊፈጠሩ ይችላሉ። ነገር ግን ጌታቸው ረዳም ደብረጽዮን ገብረ ሚካኤልም መቀሌ እያሉ እኔ አላውቅም፣ ደብረጽዮን ብቻውን ጠቅላላ ጉባኤ ሊያደርግ ቀጠሮ ይዞ ነበረ፣ ስለዚህ ከልክ እያሉ ስል እዛ ጋር ጌታቸው አሁንም ሌላ ቁማር እየተጫወተ ነው ማለት ነው። ሁለቱ መቀሌ ቁጭ ብሎ ይህን ስብሰባ አላውቅም፣ ይህን ስብሰባ አውቃለሁ፣ እመራለሁ፣ አትመራም ሲባባሉ አሁንም ሌላ ቁማር እየተጫወተ ነው ያለው። ይሄ በነገራችን ላይ ሌላ የሚያሳየው ነገር ምክንያቱም ጠቅላላ ጉባኤ ለማድረግ የጌታቸው ረዳ ፍቃድ ምንም አያስፈልግም። እሱ ፍቃድ ሰጪም ነሺም አይደለም። ይሄን ጉዳይ ለመከታተል ለመቆጣጠር ምንም አይነት ስልጣን የለውም። ይሄን ስልጣንና ተግባር ተቀብሎ እዛ ቦታ ላይ የተቀመጠም ሰው አይደለም። ስምምነቱን ተግባራዊ ለማድረግ ፋሲሊቴት ለማድረግ ብቻ የተቀመጠ ሰው ነው። ስለዚህ ስብሰባ ተቀመጥ ትቀመጥ ብሎ ህወሓትን መጫን፣ ማስገደድ፣ መከልከል የሚችልበት ምንም አይነት ስልጣን የለውም። ምንም አይነት ስልጣን የለውም። ይህን እያወቀ እንግዲህ የሰኔ 30ውን ነገር ነው ወይ? አሁን አንድ መታወቅ ያለበት ነገር ይሄ ነገር ነው። ይሄ አቅም ሳይኖረው ስልጣን ሳይኖረው የሚሰጠው ምርጫ ቦርድ ነው፣ የሚከለክለው ምርጫ ቦርድ ነው። ከዛ በኋላ ጊዜያዊ አስተዳደሩን ህወሓት ማሳወቅ ካለበት አዳራሽ ከሌለው የአዳራሽ ክራይ፣ ከዛ በኋላ አንዳንድ ችግሮች እንዳይፈጠሩ ጸጥታ አካል እንዲመደብ ከጠየቀ ከጌታቸው ጋር ህወሓት ጉባኤ ለማድረግ ምንም አይነት አተካራ አያስፈልግም። አሁን ግን ህወሓት ጠቅላላ ጉባኤ ለማድረግ ከምርጫ ቦርድ ጋር መነጋገር መወያየት የሚችልበት ምንም አይነት ሰንሰለት የለውም።
ይሄ የለውም። በምርጫ ቦርድ እንኳን ትክክል ነው ተብሎ ብታሰብም እንኳን ምርጫ ቦርድን በአሁኑ ሰዓት መከልከል የሚችልበት ምንም አይነት ስልጣን የለውም። በትግራይ ክልል ውስጥ ባለው ነገር ይሄ ስልጣን የለውም። ይሄ በሌለበት ጌታቸው አለ ስልጣኑ ገብቶ አለ ፈቃዱ አለ ህጉ ገብቶ ጠቅላላ ጉባኤ አቅም አልነበረም። ያውቃል፣ እሱም ጠንቅቆ ያውቃል። ህወሓት ሰዎችም እዛ ውስጥ ያሉት በራሱ አቅም የሚደረግ ነገር እንዳልሆነ ጠንቅቆ ያውቃሉ። ነገር ግን እዛ አካባቢ ያሉትን የጸጥታ ኃይሎችን አሰማርቶ ሰዎችን አዋክቦ በትኗል፣ ሰኔ 30 የተሰበሰቡ ሰዎችን። ስለዚህ የራሱ ተግባር የራሱ ኃላፊነት አለመሆኑን እያወቀ ይህን ካደረገ ከብልጽግና ጋር እጅና ጓንት ሆኖ እየሰራ ነው። ጸጥታውንም ሌላውንም ብልጽግና እንደፈለገ እንደ ልብ እየሰጠው ነው ማለት ነው። ይህን ያሳያል። ሌላው ከዚሁ ጋር መነሳት የምችለው እኔ በጣም አሳዝኖኛል። የትግራይ ወታደር የሰራው ታሪክ እንዲባክን ተደርጓል አለ በዚሁ ቃለ ምልልስ። እንግዲህ የትግራይ ታሪክ የሰራው ታሪክ የትግራይ ወታደር እንዴት እንዲባክን እንደተደረገ እኔ ግራ ገብቶኛል። እንደዚህ ንግግር ማለት ህዝቡን ለመሸወድ ነው ወይ ትውልዱን ለመሸወድ ነው ወይ ወይስ አንዱ ላይ በማይሆን አጀንዳ የሆነ ነገር ፈጥሮ ወደ ራሱን ለመሳብ ነው የሚለው መታወቅ ያለበት ጉዳይ ነው። ምክንያቱም ህዝቡን ዋጋ እንዳያስከፍል የትግራይ ወጣት የትግራይ ወታደን ታሪክ የሰራው ጌታቸውና ደብረጽዮንን ለማንገስ አልነበረም እኮ። እነሱ ዛሬ የሚከራከሩት የሚፋጩት የሚጋጩት ለምን ዓላማ እንደሆነ ህዝቡ ያውቃል። ለምን እናውቀዋለን? እነሱን ለማንገስ አልነበረም። ጌታቸው ፕሬዚዳንት ሆኖ ይምጣ የሚልም አልነበረም። ደብረጽዮን ፕሬዚዳንት ሆኖ ይምጣ የሚልም አልነበረም። ይሄ አልነበረም። ከዚህ በተጨማሪ ጌታቸው ረዳና ደብረጽዮን ገብረ ሚካኤል ከሞት እንዲተርፉ ከብልጽግና ጦርነት እንዲተርፉም ብሎ አይደለም የተዋጋው ታሪክ የሰራው ውድ ህይወቱን የገበረው ለዚህ ብሎ አይደለም። የጌታቸው ረዳና የደብረጽዮን ገብረ ሚካኤል የውስጥ ክርክራቸው የውስጥ ሽኩቻቸው ስልጣን ለማግኘት ሲባል ጥቅም ለማግኘት ሲባል አንዱ አንዱ ጠልፎ ለመጣል አንዱ አንዱን አሳልፎ ለመጣል የሚደረገው ሩጫ የትግራይን ወታደር ታሪክ የሚያባክን የሚያበላሽ ከሆነ ጦርነቱም የስህተት ነበረ ማለት ነው። ለደብረጽዮንና ለጌታቸው ረዳ ስልጣን የተደረገ ጦርነት እንጂ ለህዝብ ህልውና የተደረገ ጦርነት አይደለም ማለት ነው። ይሄ በጣም የሚያሳፍር ነገር ነው። በጣም የሚያሳፍር ነገር ነው። ግን እኔ እስከማውቀው ዓለምም እስከሚያውቀው የትግራይ ወታደር ያንን ጀብዱ የፈጸመው ያንን ታሪክ የሰራው ውድ ህይወቱን አሳልፎ የሰጠው የትግራይ ወጣት ከ800-700 ሺህ በላይ የሚሆነው እንደ ቅጠል የረገፈው የትግራይን ህዝብ ከመጥፋት ለማዳን ነው፣ ከህልውና አደጋ ለመውጣት ነው። ይህን ግን ዛሬ ላይ ጌታቸው በራሱ ፖለቲካ እየመነዘረው ነው ያለው። ደብረጽዮንም ይሁን ሌላውም አካል እዛ ውስጥ ሆኖ የተቸውን የወቀሰውን አልሰራህም አላከናወንክም ያለውን የትግራይ ህዝብ ወይም የትግራይ ወታደር ታሪክ አካል አድርጎ ሲያመጣው እጅግ በጣም ታሪካዊ የሆነ ስህተት ታሪካዊ የሆነ እየሰራ ነው ያለው። ይህን ሲያደርግ ግን ዝም ብሎ አይደለም። ቦታውን እንዴት ማስጠበቅ እንዳለበት እንዴት ይዞ መቀጠል እንዳለበት ጠንቅቆ ያውቋል። ግን የሁለቱም ሩጫ የደብረጽዮንም የጌታቸውም አሁን ላይ በዚህ ወቅት አንገብጋቢ በሆነ ጊዜ ሆኑ ለግል ጥቅማቸውና ለግል ስልጣናቸው ነው። አሁን የትግራይ ወታደርን በእርግጥ ጌታቸው ረዳ ያውቀዋል። የትግራይ ወታደርን ደብረጽዮን ገብረ ሚካኤል ያውቀዋል። ይሄ ነው መታየት ያለበት። ስንቱ እጅ እግር አቶ ክራንች እንኳን አቶ በእምብርክክ መሄድ ስንት አለ፣ በሆዱ መሄድ ስንት አለ፣ በቅጡ መሄድ ስንት አለ፣ በደረቱ መሄድ ስንት አለ። ይሄን ያውቃሉ። እነሱ ግን ዛሬም ድረስ ቢሮ ናቸው፣ ችግር የለባቸውም። እንደፈለጉ ያወራሉ፣ እንደፈለጉ ይበላሉ፣ ይጠጣሉ። ዛሬም ግን የትግራይን ወታደር ብለው በራሳቸው በፈጠሩት ሜስ ወታደሩን ሰለባ ሊያደርጉ ይፈልጋሉ። ስለዚህ ይሄ እንዲሆን የሚያሳየው ነገር አለ። መግባባት ቁጭ ብሎ ተነጋግሮ ይፈታል። ከዚያ ውጭ ደግሞ የጊዜያዊ አስተዳደር ፕሬዝዳንት እንጂ የትግራይ ክልል ፕሬዝዳንት አይደለም።
የትግራይ ህዝብ አልመረጠውም። የትግራይን ህዝብ በየትኛው መለኪያ አሁን ባለው ስታተስ አልወከለም። ህወሓት ነው የመረጠው። ከራሱ ውስጥ አውጥቶ ይህን አንተ ማስፈጸም ትችላለህ፣ ይህን አንተ ማስተግበር ትችላለህ፣ መከታተል መቆጣጠር ትችላለህ ብሎ ህወሓት ቦታ የሰጠው ግለሰብ ነው። በራሱ በልዩ ታሪኩ የመጣ ሰው አይደለም። በልዩ ብቃቱ ከሰማይ ወርዶ ወይ ከመሬት ወጥቶ እዛ ቦታ ላይ የተቀመጠ ሰው አይደለም። ህወሓት ነው ይህን ቦታ የሰጠው። ስለዚህ ህወሓት ራሱ ድርጅቱ ራሱ የፈጠረውን አለመስማማት፣ አለመግባባት ድርጅታዊ አድርጎ በሂስም በግለ ሂስም ተቀብሎ መጓዝ የሚገባው ግለሰብ እንጂ ከድርጅት በኩል የመጣውን ሂስና ግምገማ የትግራይን ታሪክ የማበላሸት የትግራይን ወታደር የማባከን አካል ነው ብሎ ሲያመጣ እየተጓዘ ያለው በሌላ መንገድ ነው ማለት ነው። የራሱ ፓርቲ ካለው አላውቅም። ምናልባት ከብልጽግና ውጭ እሱ አባል ሊሆንበት የሚችለው ሊያራምደው የፈለገው አቋም ካለው ይህን ወደፊት እናጣራለን። ግን አሁን የሚያሳዩ ነገሮች ብዙ ናቸው። ሌላው ለህልውና ያደረገው ተጋድሎ ተገቢና የሚያኮራ ቢሆንም በተከፈለው የመስዋዕትነት ዋጋ ግን እንደ አንድ አመራር እጸጸታለሁ፣ ሀፍረትም ይሰማኛል ይላል። ይህ እንግዲህ አስብ፣ ዛሬ ላይ ይሄን እያለ ያለው ብልጽግና እኮ ነው። ዛሬ ላይ ብቻ ሳይሆን አብይ አህመድ ፓርላማ ላይ ከዚህ በኋላ እኮ አልቋል፣ አፍሯል። በምን ሞራላቸው ነው ወደ ህዝብ መጥተው የሚናገሩት የሚያወሩት ህዝብን የሚመሩት ብሎ ስናገር ያኔም እናስታውሳለን። ይህን ነው አሁን እየደገመ ያለው። ተጸጸቱ እያለ ነው ያለው አቡ አብይ። የተጓዛችሁበት መንገድ ያደረጋችሁት ነገር ሁሉ ትክክል አይደለም። ሰሜን ኢዝን ወግታችኋል፣ ሀገሪቷን አቁስላችኋል፣ አድምታችኋል። ስለዚህ በዚህ ተጸጸቱ፣ ይቅርታ ጠይቁኝ፣ ገብሩልኝ እያለ በየጊዜው እየወተወተ በኃይልም በጉልበትም እየሄደባቸው ነው ያለው። ታዲያ በዚህ ደረጃ ዛሬ የሚያጸጽተው ጦርነት ከሆነ ውጊያ ከሆነ እጁን እግሩን አጣጥፎ ለምን አልተቀመጠም? እጸጸታለሁ ካለ ጦርነቱ ያላመነበት ከሆነ በራሱ በኩል አላማም ግብም ያልነበረው ጦርነት ከሆነ እጁን እግሩን ለምን አጣጥፎ አልተቀመጠም? ከተጸጸተ በዚያ ጊዜ ደግሞ አይ ይሄ ጦርነት የትግራይን ህዝብ የትግራይን ወጣት ዋጋ ያስከፍላል፣ እኔ ከጫካ መውጣት አለብኝ ወይ ብልጽግና መቀበል አለብኝ፣ ብልጽግና ካልተቀበልኩ በቃ እኔ ከዚህ ማአት ብቻ የሚወጣበት መንገድ አብጁልኝ ብሎ አውሮፓ አሜሪካ እኮ መሄድ ይችላል። የከለከለው አልነበረም። ዛሬ ላይ መጸጸትን ምን አመጣው? ከአብይ ጋር ከአዳነች ምን ብሎ ሲሳደባቸው እንደነበር ምን አይነት ፕሮፓጋንዳዎችን ምን አይነት ጉዶችን ሲናገር ሲያወራ እንደነበር ሁላችንም እናውቀዋለን እኮ። ምነው ያኔ ለምን አልተጸጸተም? ያኔ ለምን አልተሰማውም? እስከ መጨረሻዋ ዕለት እስከ ስምምነቱ ዕለት ድረስ እኮ ፕሮፓጋንዳ መሪን የነበረው ጦር መሪን የነበረው በዛ ሁሉ ጊዜ በሁለት ዓመታት ውስጥ ያ ሁሉ ጥፋት በሚፈጽምበት ጊዜ ያልተጸጸተው ያልተሰማው አሁን ከህወሓት ጋር ወደ ግጭት ሲገባ መጸጸትን ምን አመጣው? ምን አመጣው? ይሄ ራሱ ሌላ ክህደት የሚመስል ነገር ነው የሚያመጣው። እዚህ ጋር እጅ እግሩን አጣጥፎ መቀመጥ ብቻ ሳይሆን ክህደትም ጭምር ሊያሳይ ሊያመላክት የሚችል አካሄድ ነው እየሄደ ያለው። ማናችንም እንጸጸታለን። መጸጸቱን የሰው ልጅ መሞት የለበትም። በዚህ ልክ ማለቅ መጥፋት የለበትም። ነገር ግን ይህን ማስቀረት የሚችሉት ጌታቸው ረዳና በሱ ዙሪያ ያሉት ከሱ ጋር የተሰለፉ ሰዎች ናቸው። ይህን አልመረጡም፣ አላደረጉም። ኦልሬዲ ተዋግቷል፣ ጦርነት ውስጥ ገብቷል፣ ብዙ ዋጋ አስከፍሏል። ከዛ በኋላ ዛሬ ላይ ህዝቡ እንብላ እንጠጣ እያለ ባለበት ሰዓት ላይ ይሄን መስራት የሚገባው ግለሰብ ይሄ ጦርነት በመካሄዱ ይህን ዋጋ በመክፈላችን ይጸጸታለሁ ይላል። ይሄ የብልጽግና ፕሮፓጋንዳ ነው። ይሄ ነው እያለ ያለው። ባለፈው ጠቅላይ ሚኒስትር ከትግራይ ሰብስቧቸው አዲስ አበባ ላይ ምን ስላቸው እንደነበር ሁላችንም ሰምተናል፣ አይተናል። አሁንም ይህን ነው እየደገመ ያለው። የትግራይ ተወላጅ ማንም ይኮራል፣ በዚህ ሰዓት ማንም ይኮራል። ምናልባት እሱ በዚህ ደረጃ ዋጋም ስላልከፈለ መስዋዕትም ስላልከፈለ ህይወቱንም ስላላጣ ለሱ ምንም ላይመስለው ይችላል። ግን ግንባር ላይ ተሰልፎ የቀመሰ ያውቋል። ለሱ ድል ነው፣ ለሱ ኩራት ነው። የምትጸጸትበት አይደለም። ትግራይን ከመጥፋት ነው ያዳነው። ትግራይን ከህልውና አደጋን ያወጣው። ስለዚህ አሁን ላይ ሆኖ ባለፉት ነገሮች የሚኮራ ትውልድ፣ አዲስ ታሪክ የሚጽፍ ትውልድ ያስፈልጋል እንጂ ልክ እንደ ጌታቸው ረዳ የብልጽግና ተልእኮ እያመጣ የህዝቡን ስነልቦና የሚሰብር አይደለም የሚፈለገው።
ይሄ ጋጅቶ ተጸጽቻለሁ ትክክል አልነበርኩም አጥፍቻለሁ ስል ወዴት እየወሰደ እንደሆነ በቀላሉ ያሳያል። አላማው የትግራይ ህዝብ አልነበረም ማለት ነው። ሲዋጋ እንደዛ ጦርነቱን ሲመራ ለህዝብ አልነበረም ማለት ነው። ህዝቡ ግን እሱ ባይኖርም ዛሬ የሚጸጸተው ያኔ ባይኖርም ህዝቡ ህልውናውን ለማዳን ከመጥፋት ለመትረፍ መዋጋቱን ያቆማል ማለት አይደለም። ስለዚህ ነው የምታወቅ አለበት። ሌላው በቂ ማዕከላዊ ኮሚቴ አባል የለውም አለ። በግልጽ እንኳን ሚዲያ ላይ ያስብ ህወሓት እንኳን በቂ አመራር በቂ ማዕከላዊ ኮሚቴ አባል የለውም አለ። ታዲያ ለምን ልቆ ይወጣል? አመራር ከሌለው ማዕከላዊ ኮሚቴ አባል ከሌለው የህወሓት ሊቀመንበር ምክትል ሊቀመንበር ሆኖ ለምን እየሰራ ነው የሚገኘው? እኔ ግራ የገባኝ ነገር አመራር በሌለበት ማዕከላዊ ኮሚቴ አባል በሌለበት ምክትል ፕሬዝዳንት ሆኖ እንዴት እየሰራ ነው እስካሁን የቆየው? እንዴት እየሰራ ነው የቆየው? የለም ከተባለ መረጃ ከሆነ ምን ችግር የለው ልንቀበለው እንችላለን። መስተካከል መታረም አለበት መሟላት አለበት አመራር መምጣት አለበት ማዕከላዊ ኮሚቴ አባል መሙላት አለበት ከተባለ ልንቀበለው እንችላለን። ግን የመጣበት መንገዱ ይሄ ነው ወይ? በዚህ መንገድ ነው የመጣው? ይቅርታ የመጣበት መንገዱ ይሄ አይደለም። አሁን ላይ በዚህ ጊዜ ላይ ሆኖ ህወሓት ከፌደራል መንግስትም ጋር ብልጽግናም ጋር የገጠመውን ውጊያውን፣ ጦርነቱን፣ ፍጥጫውን እያየ በዚህ ሰዓት የህወሓትን ገመና ቦሪም እንኳን ችግሮች፣ ክፍተቶች ቢኖሩም እንኳን ደብቆ ይዞ መቀመጥ መቆየት የሚገባው ጌታቸው ረዳ ህወሓት በዚህ ሰዓት እንኳን ብቁ አመራር ብቁ ማዕከላዊ ኮሚቴ አባል የለውም ብሎ ገመናውን ለብልጽግናና ለትግራይ ህዝብ ጠላቶች፣ ለህወሓት ጠላቶች አሳልፎ ሲሰጥ በአሁኑ ሰዓት ህዝቡም ላይ ፓርቲውም ላይ ታሪክ ይቅር የማይለውን ክደት እየፈጸመ እንደሆነ ነው የማውቀው። ፓርቲውን አሳልፎ እየሰጠ መሆኑን ነው የማውቀው። እንዲፈርስ እየሰራ መሆኑን ነው የማውቀው። ለትም ምክትል ይበል እንጂ ይህን ነው የማውቀው። ችግሮች ካሉ ማዕከላዊ ኮሚቴ አባል ከሌለው ማሟላት ያለበት እሱ አይደለም እንዴ? ምክትል ፕሬዚዳንት እኮ ነው። ይህን ወጥቶ ሚዲያ ላይ ማውራት ያለበት ሳይሆን ምክትል ሆኖ ፓርቲውን ለመምራት ኃላፊነቱን ሲወስድ ብቁ አመራር ለማፍራት ብቁ ማዕከላዊ ኮሚቴ አባል ለመመልመል፣ ለመለየት፣ ለማሟላት ኃላፊነት ወስዶ የመጣ ሰው ነው። ተጠያቂነቱ እኮ የራሱ ነው። እሱ ነው የምጠየቀው። ብቁ አመራር ለምን አልተፈጠረም? ማዕከላዊ ኮሚቴ ለምን አልተሟላ? ብቁ ለምን አልሆነም የምለው የጌታቸው ረዳ ስራ ነው። ራሱ መስራት ያለበት ራሱ ማከናወን የሚገባው ስራ ነው። የለም ብሎ በዚህ ሰዓት ክስ ይዞ ሲመጣ ማንን ሊከስ ነው? ማንን ተጠያቂ ሊያደርግ ነው? ህዝቡ የሚጠይቀው ደብረጽዮንን ብቻ ነው? ዋና ፕሬዚደንት ስለሆነ ይሄ ነው ብዬ አላምንም። የጨረሰው ጉዳይ አለ። በራሱ አካሄድ፣ በራሱ ቤት ህወሓትን ልቆ ሊወጣ ከህወሓት ጋር ያለውን ውል ለመቅደድ የጨረሰው ነገር አለ ብዬ ነው የማስበው። ይሄ ነው የምታይ። ይሄ እጅግ በጣም አሳፋሪ ነገር ነው። በጌታቸው ደረጃ እንደዚህን ነገር ሲገለጽ፣ እንደዚህን ነገር ሲወራ ማየት እጅግ በጣም አሳፋሪ ነው። ግን ዞሮ ዞሮ ክህደት ነውና የራሱ መውጫ ቦይ ቀዳዳ አዘጋጅቶም ሊሆን ስለሚችል በአሁኑ ሰዓት እንደዚህ አይነት ነገሮችን እያጋለጠ ፓርቲውን አደጋ ውስጥ ከመክተት ፓርቲው በአሁኑ ሰዓት ለትግራይ ህዝብ ሊያበረክተው የሚገባውን ከፌደራል መንግስትም ጋር ከህወሓትም ጋር ከዓለም አቀፍ ተቋማትና ሀገራትም ጋር የገባውን ዓለም አቀፍ ህጉና ስምምነቱን ተግባራዊ እንዳያደርግ ትግራይ ህዝብ ሌላ አደገኛ የሚባል ዋጋ እንዲከፍል የሚያደርግ አካሄድ ነው እየሄደ ያለው። ይሄ እጅግ በጣም አደገኛ ነው። እጅግ በጣም ሲበዛ አደገኛ ነው። ሌላው እንግዲህ የትግራይ ህዝብ ለህልውና ተጋድሎ መጥፎ አዘቅት ውስጥ እንዲገባ ያደረግን ሰዎች ስልጣን ላይ መቆየት የለብንም ይላል። ይህ እንግዲህ አስብ፣ ቅድም እኔ ጠቅሻለሁ፣ በዛ ዙሪያ ብዙ ማለት ያስፈልጋል ብዬ አላምንም። የትግራይን ህዝብ አዘቅት ውስጥ የከተቱት የትግራይ ባለስልጣናት ናቸው። እኔ ማለት አካሄዱ ሙሉ በሙሉ ግራ እየገባኝ ነው። ለማን እየሰራ ነው? ምን እያደረገ ነው? ምን እያከናወነ ነው የሚለው ግራ እየገባኝ ነው።
የቀድሞ ህዋቶች መፍታት አለባችሁ መባረር አለባችሁ አዲስ ትውልድ መተካት አለበት ይሄ የወጣቱ ጥያቄ ነው የጌታቸው ረዳት ጥያቄ አይደለም እሱ ከኢህአደግ ጊዜ ጀምሮ ካድሬ የነበረው ሚኒስትር የነበረው ብዙ ተአምር ሲሰራ የነበረ ግለሰብ ነው ዛሬ ብልጽግና ስለመጣ ብቻ ለካድሬነት ወይስ ስለህዋት አመራርነት የሚያወራ ሰው አይደለም ኢህአደግ ውስጥ ማን ምን እንደነበር ሁላችንም እናውቃለን ሁላችንም እናውቃለን ዛሬ ላይ የትግራይ ህዝብ ምናልባትሳቸው ማገላለጽ ለዚህ ለህልውና አደጋ ያጋለጡት አዘግት ውስጥ የከተቱት አመራሮች አሉ ከተባለ ከጌታቸው ረዳ በላይ ማን አለ ተጠያቂነት ይስፈን ተጠያቂነት ይኑር ከተባለ ከጌታቸው ረዳ በላይ ማን አለ መነሳትም ያለበት መጠየቅም ያለበት እሱ አንደኛው ነው ግንባር ቀደሙ ጌታቸው ነው ሌላው ይከተላል አሁን እዚህ ጋር ማንን ተጠያቂ ለማድረግ ነው እየሰራ ያለው ጦርነት ያካሄድ ነው ስህተት ነው ጦርነቱን የትግራይ ህዝብ መደገፉም ስህተት ነው ያለን ያሉ እዚህ ጋር አዘግት ውስጥ ከተናል ችግር ውስጥ ከተናል የሚለው በቅን ልቦና ከሆነ ችግር የለው ለህዝቡ ካለው ውግንና ከሆነ ምንም ችግር የለው ይሄን ይበለው ይሄን ያድርገው መሆን አለበት እኛም እናምናለን በሰላም በእርቅ በውይይት በመከክር ቢያልቅና ያ ማአት ትግራይ ህዝብ ላይ ባይዘንብ እኛም እንወዳለን እኛም ደስ ይለናል ግን ያን አድርጓለው ያላደረገ ወዶ ፈቅዶ ሁሉንም ነገር አዘጋጅቶ በፊሽካን ጦርነት ውስጥ ይገባው ይሄ ግለሰብ ዛሬ ላይ የትግራይን ህዝብ አዘግት ውስጥ የከተተን ባለስልጣናት ስልጣን ላይ መቆየት የለብንም ስል he have to resign ከማንም በፊት ከእግዚአብሔር አስተዳደሩም ለማንም ጥቆማ ሳይሰጥ ለማንም መረጃ ሳይሰጥ መልቀቅ የማስገባት ያለበት ራሱ ነው ካመነበት ድረስ እስከ ተረዳ ድረስ አሁን ከተሰማው ከጸጸተው ራሱ ነው ሄዶ መልቀቅ የማስገባት ያለበት እኔ በቃ ማለት ያለበት ራሱ ነው የሚያገባ ነገር ነው የሚያገባ ነገር ነው አዘግት ውስጥ እንዲገባ ያደረግን ሰዎች ስልጣን ለመቆየት ይችላል ይላል ይሄ ያደረጉት የህዋት አመራሮች ናቸው አትሸከሟቸው ከራሳችሁ ጋር ታኖሩ ውሃ አትስጧቸው አትታዘዟቸው ይሻት በሏቸው አፍርሷቸው አጥፏቸው እያለ ያለው ብልጽግና ነው በአሁን ሰዓት ይሄን እያለ ባለበት ሰዓት ላይ ጌታቸው ረዳ እንደዚህ አይነት ፕሮፓጋንዳ ይዞ ከመጣ he's working at the back of the curtain ከመጋረጃው ጀርባ እየሰራ ነው ማለት ነው ማን ለዚህ እየሰራ ነው ማለት ነው ምናልባት የጦር መኮንኖች እንደታደሰ ወረደ ሊሆን ይችላል አላቅም ለደብረጽዮን ገብረ ሚካኤል ሊሆን ይችላል አላቅም ሌሎች ሰዎችን ለማስበላት እየሰራ ነው ማለት ነው ዛሬ ላይ ጌታቸው ረዳ እውነትም የትግራይ ህዝብ አዘግት ውስጥ መግባቱ የሚያስጨንቀው ግለሰብ ከሆነ የብልጽግና ሰዎች ተጠያቂ የመሆኑ ጉዳይ ለምን በዚህ ደረጃ አላንተበቀበው ለምን ከብልጽግና ካድሬ በላይ ከብልጽግና ባለስልጣን በላይ ትግራይ ህዝብ ላይ ጥፋት ያወጀ ጥፋት ፈጽመ ኃይል አለ እንዴ የለም እኮ እዚህ ላይ ለምን አፍ አልከፈተም ሶሪ የህዋት ባለስልጣናት ላይ አፍ ከመከፈት እነ ብርሃኑ ጁላ ላይ ለምን አሁን አፍ አይከፈትም እነ አብይ ላይ ለምን አፍ አይከፈትም የትግራይን ህዝብ አደጋ ውስጥ የከተታችሁት አዘግት ውስጥ የከተታችሁት እናንተ ናችሁ ተጠያቂ መሆን አለባችሁ ብሎ እነሱ ላይ ለምን አይጎብዝም ይሄን ማድረግ አልፈልግም ነገር ግን ያለበትን ወቅታዊ ሁኔታ ስለሚያውቅ ያው ለማሳተፍ ራሱን ማጋለጡ አልገባውም አልታወቀውም ይሄን ያደረገው ይሄ እጅግ በጣም አሳፋሪ ነገር ነው ሌላው ምናልባት ወደ መጨረሻ አካባቢ እየደረስኩኝ ነው ህዋት ከፌደራል መንግስት ጋር ተስማምቻለሁ ብሎ መጥቶ ምንም አልተሰራም የሚመጣ ነገር የለም ብሎ ይወቅሳል አዲስ አበባ የሚስማሙትና መቀሌ መጥቶ የሚናገሩት ሌላ ነው አለ አረ በጣም ይገርማል እንጂ ጃጌታቸው በዚህ ደረጃ ይወርዳል ብዬ አልጠብቅኩም እኔ ምንም መናገር ተናግሬ ማለፍ ስላልፈልኩ መናገር ስላልለብኝ ነው መናገር በዚህ ደረጃ ይወርዳል ብዬ አልጠብቅኩም ቀደም ብያለሁ ራሱ የፓርቲው ምክትል ፕሬዝዳንት ነው ህወሓት ተስማማም አልተስማማም ይሻለም እምቢ አለም ይመለከቷል ጌታቸውን ባይዲፎልት በቀጥታም በተዘዋዋሪ የህዋት ስምምነት የህዋት ውድቀት የህዋት ስኬት ጌታቸውን ተጭማር ያጓይተው
ይሄ አለ ይሄ ማንንም ሊክዱ ማይችለው ነገር ነው። ነገር ግን አዲስ አበባ ሄዶ ተቀመጣ ማለት አዲስ አበባ የሚስማማው ሌላ ነው፣ እዚህ መጥቶ የሚናገረው ሌላ ነው ይላል። ህዋትን ድርጅቱን ነው የሚለው። እንግዲህ ጌታቸው ማን ነው? አሁን በቃ እዚህ ጋር መታወቅ አለበት ነው የሚለው። እንደዚህ ነገር ከተናገረ እንደዚህ ነገር ካወጣ ጌታቸው ማን ነው? ምንድን ነው ጌታቸው? እኔ መልኩንም ጭምር አሁን እንድጠራጠሩ እያደረገ ነው ያለው። ስራው ተግባሩ አካሄዱ ብቻ ሳይሆን እያጠራጠረ ነው ያለው። እንደዚህ የሚያደርጉ አካላት ካሉ ኃይሎች ካሉ እዛ ተስማምቶ መጥቶ ህዝቡ ለማደናገር የሚሰሩ ካሉ ለምንድን ነው በፓርቲው ይዞ የማይጠይቀው? ምክትል አይደለም እንዴ? ትልቁ ባለስልጣን እኮ ነው። ትልቁ ስልጣን፣ ትልቁ አቅም ያለው እዛ ውስጥ እሱ ነው። ለምን ተጠያቂ አያደርግም? ለህዝብ አሳልፎ ለምን አይሰጥም? ፓርቲውን እንደ ፓርቲ እንደዚህ ለመጣል አደጋ ውስጥ ለመከተት ከሚሰራ ለምንድን ነው እንደዛ ያላደረገው? ይሄ እጅግ በጣም የሚገርም ነገር ነው። ሌላው የማደርገው እንግዲህ ይሄ በነገራችን ላይ አሁን ያለው አሁን የተናገረው ንግግር የብልጽግና ሆኖ ብልጽግናን አትንኩብኝ ነው። በእኔ እምነት ብልጽግናን መተቸት፣ መውቀስ፣ መክሰስ ወንጀል ነው። አትንኩብኝ። በአጠቃላይ የስምምነቱ ተግባራዊነት እንቅፋቱ ህወሓት ነው። ስምምነቱ ተግባራዊ እንዳይሆን መሬት ላይ እንዳይወርድ እየሰራ ያለው እያደረገ ያለው ህወሓት ነው። ስለዚህ ህወሓትን ውቀሱ፣ ህወሓትን እንጂ የፌደራል መንግስትን አተቹ፣ አትውቀሱ። እዛ ተስማምተው መጥተዋል፣ እዛ ተናግሮ ተቀብለው መጥተዋል፣ እዚህ መጥተው እምቢ ብሏል። ስለዚህ ህወሓትን ውቀሱ፣ አብይን አትንኩ፣ ብልጽግናን አትንኩ እያለ ያለ ነው እንደኔ የሚመስለኝ። ይሄ እጅግ በጣም የሚገርም ነው፣ የሚደንቅ ነው። ሌላው የመጨረሻው ህወሓት የቀድሞ እውቅና ይመለስልኝ ጥያቄ ደብዳቤ የተላከው በአሁኑ አዋጅ ነው፣ ይህንን ካድሬ ሊያውቀው ይገባል ይላል። በአሁኑ አዋጅ ነው። እንግዲህ አስብ፣ በአሁኑ አዋጅ ነው የሚል ነገር የለም። እኔ ደብዳቤውን ሁሉን አይቻለሁ። ለምርጫ ቦርድ የተጻፉ ሁለት ደብዳቤዎችንም ለፍትህ ሚኒስትር እና ለጠቅላይ ሚኒስትር የተጻፉትን ደብዳቤዎችን አይቻቸዋለሁ። እንደ አዲስ ልመዝገብ ብሎ ህወሓት ያቀረበው አንድም ደብዳቤ የለም። አዲሱ አዋጅ ተግባራዊ ይሁን ብሎም ያቀረበው ጥያቄም የለም። አዲሱ አዋጅ በያዛቸው ነገሮች ደስተኛ አለመሆኑን፣ የያዟቸው ጉዳዮችን ጠቅላይ ሚኒስትሩ ባለፈው በራሳቸው መተርጎማቸው አግባብ አለመሆኑን፣ ይህም የፕሪቶሪያ ሰላም ስምምነት ለማደናቀፍ የሚደረግ እንቅስቃሴ መሆኑን ገልጾ የጠቅላይ ሚኒስትሩን ማብራሪያ ወይንም ምላሽ ተችቷል፣ ወቅሷል፣ ጠይቋል። በፓርቲነት ህልውናው ተመልሶ መንቀሳቀስ የሚችልበት ሁኔታ እንዲፈጠር ጠይቋል። ዛሬም ጠይቋል። የጠቅላይ ሚኒስትሩ ቀጥታ ነው የጻፈው ዛሬ ወደ 5 ሰዓት አካባቢ። ይሄ አለ። ይሄ ባለበት ዛሬ ላይ ህወሓት እንደ አዲስ ተመዝግቦ መንቀሳቀስ አለበት የሚል አቋም ጭምር እያራመደ ነው ማለት ነው። ህልውናው መኖር የለበትም፣ መቀጠል የለበትም፣ እንደ አዲስ መመዝገብ አለበት። ከዛ በኋላ እንደገና አባል አፍርቶ እንደገና ተመዝግቦ እንደገና ጽህፈት ቤት ከፍቶ እንደገና ሀብትና ንብረት አፍርቶ ከስክራች ተነስቶ ከመሬት ተነስቶ መነሳት መምጣት አለበት የሚል ነው። የስምምነቱ አካል መሆኑን የማያውቅም በነገራችን ላይ ይሄን ስል ህልውናው የሌለው አካል ከመንግስት ጋር ቁጭ ብሎ መደራደር መከራከር የሚችልበት አቅም የለውም። ህልውናው ስለነበረው ነው ፕሪቶሪያ ድረስ ሄዶ ከፌደራል መንግስት ጋር የተደራደረው የተወያየው። እዛም ቦታ ላይ ህወሓት ተብሎ የተመዘገበው አለ ተብሎ እውቅና ተሰጥቶ ነው። ይሄ እያለ እንደ አዲስ በምን ተአምር ነው የሚመዘገበው? ስለዚህ እዚህ ጋር እንግዲህ ሌላ የአብይን ቨርዥን እያራመደን ያለውና በአጠቃላይ ሽኩቻው በሁለቱ መካከል የተፈጠረው ሽኩቻ የሚያሳየው ነገር ይሄ ነው። ሳጠቃልል በዚህ ጉዳይ ሌላ ማነሳው ነገር አይኖረኝም፣ ግን የትግራይ ህዝብ እጣ ፈንታ ምን መሆን አለበት የሚለው ትልቅ ጥያቄ ነው። በአሁኑ ሰዓት ወዴት ይወስዳሉ እነዚህ ሰዎች? እንደዚህ እያደረጉ እንደዚህ እየተነታረኩ ህዝቡን ምን አይነት ጥፋት ውስጥ ይከታሉ የሚለው እጅግ በጣም አደገኛ የሆነ ጉዳይ ነው። እኔ አሁን የትግራይ ክልል ህዝብ ምርጫ የሚቀርብለት ጉዳይ አይደለም። በነገራችን ላይ በዚህ ሰዓት በየትኛውም ጉዳይ ምርጫ የምታቀርብለት ህዝብ አይደለም። ምርጫው ይሄ ለግዠሪ ነው ለትግራይ ህዝብ።
በአውሳ በምርጫ የሚያምንበት ምንም አይነት ሳይኮሎጂካል ሲታፕ የለው፣ ሜንታል ሲታፕ የለው። ይሄ ባልሆነበት ጌታቸውን ትመርጣለ፣ ደብረ ጽዮንን ትመርጣለ፣ ጊዜያዊ አስተዳደሩን ትመርጣለ፣ ህወሓትን ትመርጣለ፣ ብልጽግናን ትመርጣለ ተብሎ ምርጫ የሚቀርብለት ህዝብ አይደለም። በአሁኑ ሰዓት ህልውናውን የመታደግ ጉዳይ ብቻ የሚያስብ ህዝብ ነው። ለዚህ ጌታቸውም ደብረ ጽዮንም ጊዜያዊ አስተዳደሩም ህወሓትን ብልጽግናም በአንድ አቋም ህዝቡን የመታደግ ከራብ ጦርነት የመውጣት ስራ እንዲሰሩ ይፈልጋል። ህዝቡን የሚፈልገው ያለ ምርጫ ይህን ይፈልጋል። ይህን እየፈለገ ባለበት ሰዓት እንግዲህ እነዚህ ሰዎች እንደዚህ አይነት አተካራ ይዞ ከመጡ የሚለው ወሳኝ ጉዳይ ነው። እንደ ትግራይ ህዝቡ አጠቃላይ ይሰማሉ፣ ይከታተላሉ ብዬ አስባለሁ። ወሳኝ ጉዳይ ነው። ስለዚህ እኔ ማድረግ አለባቸው ብዬ የማስበው በአሁኑ ሰዓት ብልጽግና ይምረጡ ህወሓትን ይተው፣ ህወሓትን ይምረጡ ብልጽግናን ይምረጡ፣ ወይ ጌታቸውን ወይ ደብረ ጽዮን የሚል ምርጫ አላቀርብላቸው፣ ይህን ምርጫ አላቀርብም። ነገር ግን የፕሪቶሪያን ስምምነት በሙሉ አቅም ወደ መሬት ሊያወርድ የሚችለው ማን ነው? ምናልባት ወደፊት ፓርቲ የመምረጥ በሌላ መንግስት በሌላ ድርጅት የመተዳደር ፍላጎት ብኖረውም እንኳን ዛሬ ከገባበት ዛሬ ከገጠመው ቀውስ ሊያወጣው ሊያስወጣው የሚችለው ኃይል ማን ነው የሚለውን በሚገባ መረዳት መገንዘብ ያስፈልጋል ብዬ አስባለሁ። ህዝቡ ይህን ካላወቀ ይሰናከላል። በጣም ከዛ ኃይል ጎን ካልተሰለፈ ካልቆመ ይሰናከላል። አደጋው ይቀጥላል፣ ጥፋቱ ይቀጥላል፣ ርዛቱ፣ ጥማቱ፣ ረሃቡ ይቀጥላል ነው የሚለው። ስለዚህ አሁን ላይ ትግራይ ክልል ውስጥ የሚንቀሳቀሱ ፖለቲካ ፓርቲዎችም ይሆኑ ሲቪክ ተቋማትም ይሆኑ ጠቅላላው ህዝብም ይሁን የህወሓትን አይዲዮሎጂ ፕሮግራሙን ማኒፌስቶን ስለሚያምንበት ስለሚቀበለው ስለገባው ስለተረዳ ስለተመቸው ሳይሆን መደገፍ ያለበት ምንም ተቃውሞ ቢኖረው ምንም ጥላቻ ቢኖረው ምንም ታሪካዊ የሆኑ ስህተቶችን ቢሰራም በጊዜያዊነት እነዚህን ማረም ማስተካከል የትግራይን ህዝብ ህልውና በአሁኑ ሰዓት መታደግ ያለው የሚችለው ህወሓት ነው ብዬ ነው የማምነው እኔ። ስለዚህ ጌታቸው ረዳንም ደብረ ጽዮን ገብረ ሚካኤልንም መቆጣት የሚገባው ህዝብ ነው። ህዝብ እንደ ህዝብ ሁለቱንም ጊዜያዊ አስተዳደሩንም ህወሓትንም መቆጣት አለባቸው። በግልጽ አማርኛ ማለት ነው። መቆጣት ከቻሉ ሼፕ ማድረግ መመለስ ማለት አሁን ሚዲያ ላይ ይዞ የወጡትን ይህን እጅግ በጣም አጥፊ ገዳይ የሆነውን የትግራይን ህዝብ መከራ የሚያስከትል የሆነውን አቋማቸውን አጥበው አጥፍተው እንደገና በሌላ አቋም ሚዲያ ላይ መጥተው ያንን እንደረክሱ ማድረግ መቻል አለባቸው ብዬ ነው የማስበው። ይሄ ካልሆነ ዋጋው ብዙ ነው። ብልጽግና እጁን አስገብቷል፣ ስራውን እየሰራ ነው የሚገኘው። ከዛ በኋላ ህዝቡን ምን ሊያደርግ አስቧል አቅዷል የሚለው ማንም ቆም ብሎ ማሰብ መገንዘብ ያስፈልጋል ብዬ ነው የማስበው። የብልጽግና ጥሩ የለም ለማንም፣ ለትግራይ ህዝብ ብቻ አይደለም። ብልጽግና ብሎ መልካም ጥሩ የለም። እና ይህን ነው ማለት የፈለግኩት። ብዙ ጊዜ ወስጃለሁ መሰለኝ። የምትጨምረው ነገር ካለ ያቆብ መጨመር ስላለ። ኦኬ፣ ያው ርዕሱ ሰፊ ነው። ያው ውይይቱም ዘለግ ያለ ነው የሚሆነው በደንብ ለመዳሰስ ስላለበት ተገቢ ነገሮች ተነስተዋል ብዬ አምናለሁ። የሚገርመው ነገር እንግዲህ አሁን የትግራይ ክልል ያለበት ወቅታዊ ሁኔታ የህዝቡን ማህበራዊ ኢኮኖሚያዊ ሁኔታ ስታይ፣ ይሄ ብቻም ሳይሆን በህገ መንግስቱ መሰረት ትግራይ ተብሎ የሚጠራው ክልል ዛሬ ያለበት መልክዓ ምድራዊ ይዞታ መጠን ከጦርነት በፊት የነበረው እና አሁን ያለበትን ስታነጻጽር፣ አሁን እንደው ይች እኮ አሁን የበሬ ቁርበት የማታክል ማለት ነው። ሶስት ዞን ናት የቀረችው አይደል? እንደ ምዕራብ ትግራይ እኮ በሌሎች እጅ ነው ያለው፣ በብልጽግና ኃይሎች በአማራ ስም በሚነግዱ የብልጽግና ኃይሎች ነው ያለው። ደቡብ ትግራይም ገና ጊዜያዊ አስተዳደሩም ራሱ በደንብ ጸንቶ ራሱን እግሩን አልተከለም። ምዕራብ ትግራይ ገና እንትን አላለም። በሻዕቢያ ስር ያሉ አሉ፣ እነ ባድመ እነ ኢሮብ የሚባሉ አካባቢዎች በሻዕቢያ ሰራዊት ስር ያሉ ቀበሌዎች አሉ። 52 ቀበሌያት ነው የሚባለው። ይሄ ብቻም አይደለም እንግዲህ
ይሄንን ይዘህ ይሄ አሁን ምን ስልጣን ሆኖ ነው? እሺ አሁን ይሄ ምን ስልጣን ሆኖ ነው? ይሄም እንደው ስልጣን ስትተብሎ እኮ ሲወራ ራሱ አያሳፍርም ወይ? ያሳፍራል እኮ። ይሄ ምን ስልጣን ሆኖ ነው? በዚህ ይሄ ስልጣን ሆኖ ነው በእውነት እዚህ ላይ ሰው የሚጣላ? ይሄ ወንበር ሆኖ ነው እዚህ ላይ ሰው የሚጣላ? እንደው ይመስል ነገር ቢሆን እኮ ይሻላል። ይሄ እኮ አይመስልም። በቃ አሳፋሪ እኮ ነው። ጨርሻ አሳፋሪ ነው አይደል? እዚህ ስልጣን ብለን እንኳን ለመነሳት በጣም አሳፋሪ ነው። ሌላ ነገር ነው። ስልጣን በላይ ነው ነገሩ ነው። ከስልጣን በላይ ነው። በስልጣን የሚታይ ጉዳይ አይደለም። አጠቃላይ የአካሄድ የአመለካከት አጠቃላይ የአካሄድና የአመለካከት የመሰረታዊ አመለካከት ልዩነት ተፈጠረ ነው የሚመስለው። በዛ ነው መያዝ ያለበት ብዬ አስባለሁ። የመሰረታዊ የእይታ የአመለካከት ልዩነት እንጂ በግለሰቦች መካከል ይነበልጥ ይነበልጥ የሚል ጉዳይ አይመስለኝም። እሱ አይመስለኝም። እሱ ቢሆን እኮ ቀላል ነው። ደንብ አለ፣ በደንብ ነው የሚፈታ። ግን አሁን እኮ አጠቃላይ አሰራሩ ጋር የመጋጨት ነገር ነው የሚመስለው። አጠቃላይ መሪሁ ጋር፣ አጠቃላይ ይሄ ክልል ትግራይ ክልል አለ አይደል? ከሱ ጋር ኦልሞስት ከሱ ስሪት ጋር የመጋጨት እንትን ነው ያለው ማለት ነው የሚታየው እዛ ውስጥ። ሶ ይሄ በጣም ነው የሚያሳዝነው። በጣም አሳዛኝ ነው። በዚህ ሰዓት እኔ አሁን ይሄንን ይዘ በጣም ምገርም እጸጸታለሁ። እኔ በኋላም አንዳንድ ነገሮች ለተከፈለው መስዋዕትነት እጸጸታለሁ። ይሄንን እያልክ መጸጸት ያለበት እኮ ለወደፊቱ ነው፣ ለመጪው መስዋዕትነት ነው መጸጸት ያለበት። አሁን እየተደረገ ባለው አሁን እየተከደበት ባለው ሂደት የሚመጣውና የሚከፈለው መስዋዕትነት ነው ከባለፈው በላይ የሚያሳዝነው። ስለዚህ መጸጸት ካለበት ሰው ለወደፊቱ ነው መጸጸት ያለበት፣ ላለፈው አይደለም። ያለፈው አልፏል፣ አይመለስም እኮ። ለመጪው ነው በዚህ አሁን እየተከደበት ባለው መንገድ በዚህ ስህተት ምክንያት በሚመጣ ወይ ለሚከፈል መስዋዕትነት ነው ሰው መጸጸት ያለበት፣ ላለፈው አይደለም። ያለፈው አልፏል። እና በጣም አንዳንድ ንግግሮች እኔ በጣም ነው እንትን ያልኩት በእውነት በጣም ምናልባት እንደው ስልጣን እንደዚህ ሰውን ያደርጋል እንዴ? እኔ በጣም ጥያቄ ፈጠረብኝ። አንዳንድ ጊዜ ይሄ ስልጣን የሚባለው ነገር ሰውን እንደዚህ አንዳንድ ህሊናውን ሁሉ አሳሰቡ የአሳሰብ ደረጃውን ሁሉ ይቀንሳል እንዴ? መጀመሪያ እኮ ትልቅ ቦታ የሰጠኸው ሰው በጣም አክብሮት ትልቅ ቦታ የሰቀልከው ሰው አንዳንዴ ወርዶ ሲፈጠፈጥ ሲታየው በጣም ይገርማል እኮ። በኢትዮጵያ ብቻ ይሁን ሌላ ሀገርም እንደዚህ ያለ የስልጣን እንደ ሰውን የሚያደርገው ወይ ብዙ ነገሮችን እንትን ለማየት ማንሳት እችላለሁ። ለምሳሌ አሁን እንግዲህ በየፊና ምንድን አንዱ የቀረበው እንትን ቲፎዞ ፍለጋ እኮ ነው። ሚዲያ ላይ ሰው የሚወጣው ቲፎዞ ነው፣ አጃቢ ውጭ ላይ ማን ነው አጃቢ? በማህበራዊ ሚዲያ ላይ ያለው አጃቢ ማን ነው? ማን ነው እሱ ማህበራዊ ሚዲያ ላይ የሚያጅበው? ህዝቡ ተፈናቅሎ ስማርትፎንም ያለው አይመስለኝም እኮ የተፈናቀለው ህዝብ እዛ ቁጭ ያለው ፌስቡክ የሚያውቁ አይመስለኝም ታስበው ማለት ነው። እዛ አርሶ አደሩ ሁለት በፌስቡክ የሚከታተል ነው የሚከታተል እኮ አይመስለኝም። ማን ነው የዚህ አጃቢ? በማህበራዊ ሚዲያ ላይ አጃቢው ማን ነው? ስለዚህ ማንም ፍለጋ ነው ውስጥ ያለኝ የሀሳብ ልዩነት ውስጥ ልስተናገድ ባለመቻሉ ወደ ሚዲያ ለመውጣት ተገድጃለሁ። ሀሳብን ለጠቅላላ እውቀት በድርጅቱ ህገ ደንብ መሰረት መስተናገድ ስላልቻል ወይም ደግሞ ማሸነፍ ስለማልችል ሚዲያ ላይ ወጥቻለሁ ብለህ ስትናገር ይሄ በጣም መሰረታዊ እንትን ነው። መሰረታዊ ችግር ይመስለኛል። ወይ መጀመሪያ ከድርጅቱ በቃ ወጥቻለሁ እኔ አላምንበትም አላስተናገደኝም፣ አንድ እሱ አለ። እና አሁን ሁለቱም እንግዲህ በየፊናቸው ማለት ሁለቱም ስል እኔ እንትን እያልኩ አይደለም፣ ሁለቱም ስል ድርጅቱና እኔ ደብረጽዮን እያልኩ አይደለም። ደብረጽዮን ምክንያቱም እንትን አላለም፣ ንግግሮቹን አይቻለሁ። ንግግሮቹ እኔ ከእነሱ ጋር በግል እንትን የለኝም። ባይዘኛም ማለት ነው እንደ ሚዲያ እንትን የለንም። መርህ ነው መርህ፣ የመርህ ጉዳይ እና የህዝብ ጥቅም ጉዳይ እንጂ ከግለሰቦች ጋር እኛ ምንም የምናውቀውም ነገር የለም። ግን ማን ነው ከተናገሩት ንግግር ተነስተን ስንገመግም ነው
ከዚህ ጥቅም አቋያ መሆን ካለበት አቋያ ማለት ነው። ከዚህ አንግል ነው ምን መስለው እንጂ ግል ሁለቱ ግለሰቦች ለኛ ቅርብ ሆኖ እንትን ያለም ነገር የለም ኦርዳት ማተር መታወቅ ያለበትም አንዱ መሰረታዊ ነገር ይሄ ነው። ምናገኘውም ጥቅም የለም ከነሱ ከለቀረ ከለሄደ በሚለው ለኛ የሚመጣልን እንትን ባል ነገር የለም። ግን እነቱ ምንድነው ነው ራሽናሊስ እናዩ ከተናገሩት ንግግሮች በመነሳ መሬት ላይ ካለው እየተደረገ ያለው ከምንታዘበው ነገር በመነሳ ስንገመግም እኮ ነው ይሄ የሚመጣልን። ሶ አሁን ስታይ እንግዲህ ሚዲያ ላይ መግለጫ ተሰጥቷል። ሚዲያ ላይ የድርጅቱ ኃላፊ መግለጫ ሰጥ ሰው ደግሞ ተመለሰ እንደገና ምላሽ የሚመስል እንትን መስጠት ፎክር ነው ቆይ ወርድ ፎክር ነው። ከዛን ታነሳለ ያኛው ደግሞ ምላሽ አንድ ሁለት መባባል ነው። አንድ ሁለት እየተባባል ነው ፎክር ከማንጋኑ ፎክሩ ነው አንም ጥያቄ ከማንጋኑ ፎክሩ እውነት ከግለሰቡ ጋር ነው ወይስ ከአጠቃላይ ከድርጅቱ ጋር ከመሪው ጋር? ድርጅት ማለት እኮ ህግ ነው አይደል? ግለሰቦች አምነውበት ያጸደቁትና እንገዛበታለን ብለው ያጸደቁት ህግ ማለት እኮ ነው ድርጅት ማለት። የሰዎች ስብስብ ብቻ አይደለም። የሰዎች ስብስብማ ስብሰባ ላይም አንድ ላይ የሚሰበሰበው ሰዎች ናቸው። መኪና ውስጥም አንድ ላይ የሚሄዱ በአውሮፕላንም አንድ ላይ የሚሄዱ ሰዎች ናቸው። ድርጅት አይደሉም። በአውሮፕላን የተሳፈሩ ሰዎች ድርጅት አይደሉም። በመኪና አንድ ላይ የሚቆዩ ሰዎች ድርጅት አይደሉም። ድርጅት ማለት ግን የህግ ደንብ አውጥቶ በዛ እንገዛለን። ስለዚህ ህጉ ነው ድርጅቱ። ስለዚህ ይሄንን ስታረክ ከህጉ ጋር ነው እየተጋጨ ያለው ከግለሰቡ ጋር ነው ዋናው ጥያቄ። የድርጅቱ ሊቀመንበር መግለጫ ያሰ ለዛ ምላሽ ለመስጠት ስትወጣ ራሱ የሆነ ነገር የሚያመላክተው ነገር አለ። አሁን ይሄን ነገሩን አንድ ላይ በትልቁ እንትኑ ስታይ የአብይ አህመድ ንግግር አለ ዛቻ ንግግር ባለፈው የተናገረው የፓርቲዎችን ሰብስቦ ሱሉልታ ላይ እኛ ተቃዋሚ የተባሉ ፓርቲዎችን ሰብስቦ የተናገረው ዛቻ አለ። ያስቀመጠው ማደናገሪያ ማለት ሁለት አማራጭ ከፓርቲው ምዝገባ ጋር ከፓርቲው ሰርተፍኬት ህጋዊ ሰውነት ጋር ተያይዞ ሁለት አማራጭ አስቀምጧል። አብይ አህመድ ስለዚህ አሁን ጌታቸው ከተናገረው ነገር ስትወስድ ማለት ነው እኔ ምን አለ መሰለ ጌታቸው የተናገረው ነገር ንግግሮቹን እኔ ስመዝን አንድ መደናገር ይታየኝ። መደናገር ምንድነው ያደናገረው? መደናገር ብቻም ሳይሆን ማደናገርም ይታየኝ። ማደናገርም አለ። ሁለቱም ደሞ አንድ ላይ አለ። ሁለቱም መደናገርም አለ ማደናገሩም አለ አለዚያ ሁለቱም አለ። እንዴ ደሳይ ታየ ንግግሮችን ሲመዝን ማለት ነው። እንግዲህ በሱ ደረጃ እንደዚህ ሆነ ተብሎ ካልሆነ ማለት ነው ሆነ ተብሎ ቃላትን የሚሰነጥቅና የሚስፍሰው መጻፍ የሚችል መናገር የሚችል ሰው የቃላትን ክብደት መዝኖ በልኩ እየሰፋ መናገር መጻፍ የሚችል ሰው አሁን እዚህ ጋር መጥቶ እንዲስናገር እኔ በከሱ ደረጃ አልጠብቅም። ሶ ይሄ መደናገር ማደናገሩ ምንድነው ነው ከጀርባ ያለው? ሁነት የሱ በዚህ ደረጃ አገላለጹ በዚህ ደረጃ ወርዶ ነው እኔ በጣም ይገርመኝ እኮ ሳይው ማለት ነው። ሶ አሁን ቀደም እንትን ስትል ግዚያ ያስተደረው ስራውን እንዳይሰራ የህዋት አመራሮች ሲያደናቅፉት ነበር ይዝባል እንዴ? አትድረሱብኝ ትላለህ ባንድ በኩል አይደል? ድርጅቱ ላይ እንትኑ ሊያዩ ምን አርጊመንት አቀርባለሁ ተቆጣጣሪ ሎር አይገባም ትላል። ከዛ ደግሞ አደናቀፉኝ አላሰሩኝም ትላል። ግን የትኛው ነው የሚሻለው ከሁለቱ? የቱ ነው የሚያስኬደው? አትደርስብኝ ይሽ አንደርስብህም ብሎ አንድ አመት ቁጭ አሉ። ስምምነቱ ተገበረም አንድ አመት 12 ወር። ከዛ እንደገና እነሱ ናቸው ያደናቀፉኝ። እነሱ ኮዳሪ ዘው ያዩ ነው በቃ። ስለዚህ አሁን
ለዚህ ለአስር ወር ማለት ነው ስምምነቱ በተገቢ መንገድ ኢምፕሊመንት ላለመደረግ ከህዳር 2022 እስከ ህዳር 2023 ያለው ጊዜ ማን ነው ኃላፊነት የሚወስደው? አግሪመንት ኢምፕሊመንት ላለመደረግ ማለት ምንድነው? መንገድ ነው የዘጉት ኢምፕሊመንት ላለማድረግ አንዴ። ስለዚህ አሁን እኔ ገረመኝ። እሺ ተክላላ ጉባኤ ቢካሄድ እንዳይካሄድ ተክላላ ጉባኤ ማካሄድ እንትን ለማድረግ ነው፣ ስልጣን ለማስጠበቅ ፕላስ ከጠያቂነት ለማምለጥ ነው የሚለው አርጊመንት እርስ በርስ ኢኮኖሚ ጋጨው በጣም ይጣረዛል። እርስ በርስ ሁለት እርስ በርስ የሚጋጩ ሐሳቦች ናቸው እዚህ ውስጥ ያሉት። የሚገርመው ማለት ነው እሺ እነኚህ ሰዎች ስልጣናቸውን ለማስጠበቅ ከፈለጉ እኮ እንደው ጉባኤ አይካሄድ ነው ማለት ያለባቸው አይደል እንዴ? ለምን ጉባኤ ሊያወርዳቸው ይችላል አላፈኝ? ሰው ጉባኤ አይካሄድ ነው የሚሉት ሎጂኩ ይሄ ነው። ጉባኤ አይካሄድ ምክንያት ሊያወርደን ይችላል ስጋት አለባቸው ማለት ነው። ይሄንን ጉባኤ ማካሄድ ስልጣን ለማስጠበቅ ከሆነ እሱ እንደምለው ማለት ነው፣ ጌታቸው ረዳ እንደምለው ስልጣን ለማስጠበቅ ከሆነ ጉባኤ እንዳይካሄድ መከልከልም እኮ ስልጣን ለማስጠበቅ ሊሆን ይችላል። በሌላ መንገድ አይደል እንዴ? እንዳይካሄድ ማድረግም እኮ ስልጣን ለማስጠበቅ ሊሆን ነው አይደል? እንደዛው እኮ ነው አዙረ ስታየው ማለት ነው፣ አዙረ ገልብጠ ስታየው። ሶ አዙሮ ነው የሚከራከር ታውቃለህ፣ እርስ በርስ የሚጋጭ ማለት ነው። ተጣፍቷል፣ አሁን አርጊመንቱ እዚህ ተጣፍቷል። ለዚህ ነው ተባስተው ጉባኤ እንድካሄድ የከለከለ አካል የለም፣ ግን ደግሞ ጉባኤ የሚካሄደው ስልጣን ለማስጠበቅና ከጠያቂነት ለማምለጥ ነው። ምን አይነት እንትን ነው? እሺ በድርጅቱ ህግ ደንብ አባል ነኝ አምንበታለሁ ካለ ስልጣን የሚሰጠውም ይሄ ጉባኤ ከሆነ ጉባኤ በድርጅቱ አስተራ ጉባኤ ለምንድን ነው የሚፈራው? ለምን ይፈራል ጉባኤ? ለምን ይፈራል? የጉባኤ መካሄድ ለምን ይፈራል? እሺ ጉባኤን የሚፈራስ ሰው እንዴት ህዝብ ሊመራ ይችላል? እንዴት ነው ነገሩ? በቃ ብልጽግና ስታይል እኮ ነው። ብልጽግና እኮ ነው አይደል? ብልጽግና እንደዚህ አይነት ነገር የለውም። ሰው ወደዛ ደረጃ የተሸጋገረ ነው ማለት ነው አስተሳሰቡ። እና ምንድነው መሰለ እኔ ከዶክተር ደብረጽዮን ያገኘሁት አንድ ቃል አለ ከንግግሩ፣ እቺ ጊዜ አስተዳደር ተቆጣጣሪ አታነበረ። ይሄ እኮ ተቆጣጣሪ የሌለው መንግስት ማለት መበላሽት ያመጣል እኮ፣ ብልሽት ያመጣል እኮ። ተቆጣጣሪ የሌለው መንግስት እኮ ብልሽ ይበላሻል እኮ አይደል እንዴ? ይበላሻል። ሶ እቺ ነገር ታመላክታለች። አሁን እንትን አትበሉብኝ የሚል ነገር እኔ እውነት ነው። አንዳንድ ሰዎች ይታያል፣ ምናልባት በግለሰብ ጥላቻ ከመሪህ በቃ በጣም ጉዳት ያደረሰባቸው አለ አይደል? በዚህ መነሻ ብቻ መሪህን መደፍጠት ግን ተገቢም አይመስለኝም። መርህና አሰራር ምክንያቱም ነገ ሁሉንም አንድ ላይ ይዞ የሚጠፋ ጉዳይ ስለሆነ ማለት ነው። መርህ ከተደፈጠጠ ህግና ስርዓት ደንብ ከተደፈጠጠ አለቀ፣ ሁሉ ነገር ሄዷል። አሁን አንዳንድ ሰዎች የትግራይ ህዝብ ላይ ለደረሰው በደል ወይ ለተፈጸመው ጀኖሳይድ ዘር ማጥፋት ተጠያቂነት ይኑር የሚል ክርክር ያቀርቡና መልሶ ደግሞ የትግራይ ህዝብ ምንም አይነት ተቋም እንዳይኖረው የሚደረገውንም ትግል ይደግፋል። በሁለቱም ሳይድ እኮ ነው። በዚህ በኩል ተጠያቂነት እንዲኖር ይሰሩ ይሉና ይከራከራሉ። ደግሞ መልሱና ደግሞ ተቋም ይጥፋ። ተቋም ማለት እኮ አሁን ጠቅላይ ሚኒስትር አብይ አህመድ ድርጅት ወይም ተቋም የማይፈልገው ለምን ነው? ትግራይ እንድትበታተን ተጠያቂነት ይኖር ማለት ነው። እርስ በርስ እንድትተራመስ ተጠያቂነት እንዳይመጣ ነው። በቃ ከዚህ በኋላ ተቋማዊ አቅም እንዳይኖር በትግራይ ደግሞ ተጠያቂነት ይሄ ተጠያቂነት ጉዳይ ሊያንቀሳቅስ የሚችል ተቋማዊ አቅም እንዳይኖር አንደኛው ህወሓት ነው አይደል? ሊያስጠይቅ የሚችለው ሊጠየቅም ሊያስጠይቅም የሚችለው እሱ ነው። ስለዚህ እሱ ማጥፋት ነው። አሁን እሱ ማጥፋት ላይ እንድትተባብ ትዘምትና አብረህ ከዛ ደግሞ ተጠያቂነት እንዲኖር ማን ጠይቅልህ? እዛ ጋር ሆነ እንትኑ የሚመጣው ለእኔ ማለት ነው። ምናልባት እኛ እንትን አይደለንም፣ ግን ከእንትና ሎጂክ ነው ሎጂክ ነው እንጂ እንትን እየተከራከርኩ አይደለም እኔ። ህወሓት በድለኛ ነው፣ በጣም በድሎ ሊሆን ይችላል። ከኢህአዴግም ጋር ከብልጽግናም ጋር አብሮ 27 ዓመት ኢትዮጵያን ሁሉ በድለዋል። ምንም የሚካድ ነገር አይደለም። ግን
አሁን ላለበት ሁኔታ ማለት ነው። ሶ እኔ አንዳንድ ነገሮች ያነሳው ተከላላ ጉባኤ ከስልጣን መፈረም የፕሪቶሪያን የሰላም ስምምነት በመፈረም በህዝብ የተመረጠ መንግስት አፍርሳል ተብያለሁ እንዴት ብየተው ተወቅሻል የፕሪቶሪያን በመፈረም በህዝብ የተመረጠ የክልሉ መንግስት እንድፈርስ አድርገሃል በሚል ተወቅሻለሁ። የሀሳብ ልዩነት አልተስተናገደም እንዴ? እና በፕሪቶሪያ የሰላም ስምምነት የተፈጠረው እድል ባክኗል እንዴ? ስምምነቱ ረብየ ማን ነው ተጠያቂው ታዲያ? እንደውም ዋናው ማለት ነው ዋናው በስምምነቱ መሰረት ዋና ኢምፕሊመንተር ነኝ ብሎ አትደረሱብኝ እኔ ተስማምቻለሁ ይሄድኩ ነው ያለው ማን ነው? እና who is responsible ለዚህ ከባከነ እድሉ ማለት ነው ከባከነ ማን ነው ጠያቂው? ዋናው ባለቤት ማለት ባለቤት ነኝ ብሎ የተንቀሳቀሰ ማን ነው? እዚህ አንዳንድ ጣጥቆ ወደ ኋላ ይዞራል የሚባለው ነገር ማለት በቀላሉ እኮ ነው የሚታየው፣ በቀላሉ ይታያል። እና እኔ ይሄ የትግራይ ህዝብ የከፈለው እንትን ዋጋ አጥቷል፣ ይሄ ደግሞ ተማጋዮች የከፈሉት የሚለው ነገር አንደም ቀድም አስተዋል። ይሄ የትግራይ ወጣቶች የከፈሉት ዋጋ አላስፈላጊ እንደነበረ ዝም ብሎ ተከፈለ እንደነበረ የፕሪቶሪያ የሰላም ስምምነት በተለይ እኔ ገረመኝ ማለት ነው። ከሞራል አንጻር ሳስበው ይገረመኝ። የፕሪቶሪያ የሰላም ስምምነት ባንፈርም ኖሮ ህዝቡ ሙሉ ይጠፋ ነበረ። ህዝቡን ከጥፋት ለመታደግ ነበረ እንትን የፈረምነው። እሱም ባንፈርም ኖሮ ህዝቡ ይጠፋ ነበር። ስለዚህ እንደውም ባለውለታነን አይነት ስሜት አለ ከጀርባ ስትመጽ ነው ማለት ነው። ባለውለታነን እና የፕሪቶሪያ ሰላም ስምምነት እኮ የመጣው በችሮታ ማን ነው ማለት ነው አይደል? ህዝባችን አድኑልን ብለን ለምነን ነው የፈረምነው አለ ነገር እጅ ሰጥተን አለ እጅ ሰጥተን ተንበርክከን በቃ አድኑን ብለን ለምነን የፈረምነው ነው። እና በመፈረማችን ህዝባችን አዳነን የሚል ትርጉም እኮ ነው ያለው ከጀርባ ይሄን ስታየው ማለት ነው። ሶ ይሄንን ስትል ህዝቡ ዋጋ ባይከፍል ይሄ ማለት ነው መስዋዕትነት ህዝቡ ውድ የሆነ መስዋዕትነት ከፍሎ ወደዚህ ወደ ፕሪቶሪያ ባይወስድ ኖሮ ፕሪቶሪያ ባለው ከየት ይመጣል? ከየት ይመጣል? ስለዚህ የህዝቡ መስዋዕትነት ፕሪቶሪያን የወለደው እንጂ ፕሪቶሪያ አይደለም ህዝቡን ያዳነው እንደነይታ ማለት ነው። እና ሞራሉ ራሱ ለህዝቡ ሞራል እኮ ተጠነቀቀላ እንዳንድ አይደል? አሁን እኮ ሰራዊት አለኝ ተአምር የሚሰራ ይያልክ በዚህ በኩል ደግሞ ሰራዊቱንም ለማዳን እኔ ለምኛ ነው ፈረምኩት በተሸናፊነት ስሜት ነው። እንዲያውም እኮ እዛ ያለው በቃ ልንፈርስ ስለሆነ ቶሎ ፈርም ተብያለሁ እና እናፈርሳለን ሁሉንም ነገር ስለዚህ ልንፈርስ ስለሆነ ቶሎ ፈርም ተብየው ነው ፈረምኩት። እና እኔ ባላድናችሁ ኖሮ እኔ ባልፈርም ኖሮ ጠፍታችሁ ነበር እኮ ዛሬ ከየት መጣችሁ ነው የምትናገሩኝ አይነት ስሜት እኮ ነው። ዛሬ ከየት ተነስታችሁ ጠፍታችሁ ነበር ሰው እኮ ነው በእኔ ፍርሚያ ዳናችሁ እና ዛሬ ደግሞ ትናገራላችሁ አይነት ስሜት እኮ ሁሉ አለው እዛው ስታቃለ ትርጉሙ ማለት ነው። እኔም ይገባል ደስ አይነት እኔ በጣም ነው እንትን ያለ እኔ አይ ዶንት ኖ ይሄ ነገር በጣም እንትን ለኔ ማለት ነው ስመዝነው ወደ ውስጥ ይገባል ይሰማል። እና አሁን ከእንትን አንጻር ይሄ አዲስ አበባ ተስማሙትና ምንድነው ከእንትኑ ጋር ባለፈው ዶክተር ደብረጽዮን አዲስ አበባ ይሄደው ምንድነው ጠቅላይ ሚኒስትር አብይ አህመድ በተቃዋሚ ፓርቲዎች ስብሰባ ላይ የተናገረውን ነገር ተከትሎ ነው ማብራሪያ ለመጠየቅ ይሄደው። ምንድን ነው የተናገርከው? ይሄ ነገር ተገቢ ነው ወይ? ህወሓት ጠቅላላ ጉባኤ ካደረገ ጦርነት ይቀሰቀሳል በሚል የተናገርከው ነገር ትርጉሙ ምንድን ነው በሚል አብራራልኝ ብሎ እኮ ነው የሄደው። ዶክተር ጌዲዮን ጢሞቴዎስ የምርጫ ቦርድ ኃላፊዋ ሌሎችም ባሉበት ነው የተነጋገሩት። እንደዛ ነው ዶክተር ደብረጽዮን የተናገረው በሚዲያ በመግለጫ የሰጠው ብዙ ጋዜጠኞች ባሉበት ማለት ነው። ከዛ ህወሓት ዛሬም ነገም እንደ አዲስ አይመዘገብም እንደ ፓርቲ አዲሱ አዋጅም እኛን አይመለከትም በሚል ነው ደብዳቤ ያስገባ ነው ብሎ ተናገረ። እንደዛ ነው ተናገረ። አሁን ይሄንን አዲስ አበባ የተስማሙትና እዚህ መጥቶ የሚነግሩን ሌላ ነው። ዶክተር ደብረጽዮን አዲስ አበባ ሄዶ የተስማማውና እዚህ መጥቶ የሚናገረው ሌላ ነው ስትል አንደኛ የመረጃ ምንጭ ማን ነው? አዲስ አበባ ላይ ሌላ ነገር
ተስማማው ሌላ ስለመሆኑ መረጃ ምንጭ ማን ሶርስ እሺ ያኛው ዶክተር ደብረጽዮን አፍ ሰምተሃል ተመልሶ የተናገረው ኢዝ ተስማማው በሚስጥር ነው ደሞ ሌላ መሆኑ ከማን ሰማህ who is the source ያ ነው ቆይ ዛጋ ነው ታቃ ከየት ሰማህ ስለዚህ ከሁለት ወገን ከሁለት ወገን ታቃለ ይሄ የሚያማታ ኃይል አለ ሁለት ማለት ለሁለቱም የተለያየ መረጃ ለጌታቸው የተለያየ መረጃ የሚሰጣለ ማለት ነው እዚህ መጥቶ እንዲያደርገው ይሄ ነው በምን የተናገረ ኃይል አለ ማለት ነውና እኔ በጣም የሚገርመው አሁን ይሄ ጠቅላይ ሚኒስትር አብይ አህመድ ባህሪውን ታውቃለህ ሁለቱን ለማጋጨት ለዚህኛው ሌላ መረጃ ይሄኛው ለብቻው ይጣራና ሌላ መረጃ ስለዚህ ሁለቱ መነጋገር አሁን በሁለቱ መካከል ኮሙኒኬሽን የለም በመዋናና በመከተሉ መካከል ስለዚህ this is the best opportunity ለዚህኛው ሌላ መረጃ ይሰጣል ለዚህኛው ሌላ መረጃ ይሰጣል ከዚህኛው ጋር ያለ ይመስላል ከዛኛው ጋር ያለ ይመስላል ስለዚህ ለሱ best opportunity ተከፍቷል አሁን እና አሁን ዶክተር ደብረጽዮን እንግዲህ ሰዎች ባሉበት ነው የተናገርኩኝ ያለው ለብዙ ሚዲያ ነው መግለጫ አይሰጠው ጌታቸው ደግሞ ታች የስማማው ሌላ ነው ሲል ማን ነው የነገረው ነው ይሄን ሶርስ ለጌታቸው የነገረው ማን ነው ሶርስ ማን ነው አብይ ነው ወይስ ሌላ ነው የሚገርመው ይዛጋ እኮ ነው ታጣን እንድሩ ሲታይ ስለዚህ አንዳንዴ አርጊመንት አለ አይደለ ለማሸነፍ ውሃ ቀጠነ ያለ አይደለ ባራንጣይን ለማሸነፍ ብቻ የምትወረውራቸው ሐሳቦች መልሶ እንትል ያደርጉ ይችላል ወዳንተ ሊመለሱ ይችላሉና እነኚህ ነገሮች እኔ በጣም ይገርመኛል አሁን አንዱ ነገር የምነሳው ተጠያቂነት ከተጠያቂነት መሸሽ ነው ከተባለ ቅድም ነክቼዋለሁ ተጠያቂነት ጉባኤ እንድካሄድ የሚፈልጉት ስልጣናቸውን ለማስጠበቅና ከተጠያቂነት ለመሸሽ ነው ከተባለ የመቼ ተጠያቂነት ነው አንተ ቅድም ከታይም አንፃር አንስተሃል ወቅታዊነት አንፃር አንስተሃል የትኛው ነው የመቼ ምን ወቅታዊ ከወቅታዊነት አንፃር ተጠያቂነት የመቼ ተጠያቂነት ነው ጌታቸው ያወራ ያለው የመቼ እሱ ያወራ ያለው ምንድነው በግጭቱ ወቅት ህዝቡ ያደረገው የመከላከል ዘመቻ አለ መከተ ነው ማለት እነሱ የመከተና አሁን ደግሞ የፕሪቶሪያ አለ አይደል ሁለቱ እኮ ነው እነሱ ፕሪቶሪያ አፈጻጸሙ ይገምገም ይላል ድርጅቱ እንደዛ ይላል እንከታተል ይገምገም ለትግራይ ህዝብ አሁን በጣም ወሳኙ ይሄ ነው ይሄ ሰላም ስምምነት ነው በቃ የትግራይ ህዝብ ብቻ ሳይሆን ለኢትዮጵያ ሰላም ብቻ ሳይሆን ለምስራቅ አፍሪካ አጠቃላይ መረጋጋት ይሄ ስምምነት መሰረታዊ ነው በደንብ እንተግብር እንገምገም ሲል አይ እሱን ከመንገመገም የመከተ ሰዓት የነበረው በመከላከሉ ሰዓት የነበረው ልንገምግም አሁን ከታይም አንፃር ምን ሪሌቫንስ አለው ምንድነው ያሁኑን እንትና እንበል የፕሪቶሪያ ስርዓት አፈጻጸሙን እንትና ተወሉ ኢኩቪቫለንት ማንሳት ማለት ነው ለአንድ እንትን ኢኩቪቫለንት አንስተ ማጣፋትና እንዲቀር ማድረግ የሚመስል ነገር እንጂ በመከላከሉ ሰዓት እንትን ጥፋት አይኖርም ማለት አይደለም በደንብ ይኖራል ግጭት ነው ጦርነት ነው ይዛው ብልሽት ይኖራል ምን እንደመምራት እንዴት ነው የምትመራው እኮ ከባድ እኮ ነው እንዴ እዚህ ሰዓት ማለት ነው በጦርነት ውስጥ ሆነ ስንት ምስክልክላል በደንብ ይኖራል በፖለቲካ መሪነት ምክንያት እሱ ጌታቸው ያለው ሽንፈት ከመጣ የጦርነት ሽንፈት ከመጣ እሱን ይገመግማል ምናልባት እኮ ሁለቱም ለምን አይገመግመም እሺ ሁለቱም ጉባኤ ላይ ነው ማን ነው የሚገመግመው አሁን ገምጋሚው ማን ነው ጥያቄው ቀጣይ ጥያቄ ይገምገም ሁለቱም ነው የሚገመገመው ከተባለ ገምጋሚው ማን ነው? እሺ ተቋም እንዳይኖር ከፈለክ ጉባኤ እንዳይጠራ ከፈለክ ገምጋሚው ማን ነው? እዚህ ጋር እንድገመገም ከፈለክ መከተው ይገመገም የመከላከሉ ፕሪቶሪያ የሚገመገም ግን ገምጋሚ ማን ይሆን? ጉባኤ እንዳይካሄድ ካልክ በዚህ በኩል እንድገመገም ካልክ እርስ በርስ የሚጋጭ ነው የሚሆነው ሶ ሁለቱም ተገምግመው እኮ ምናልባት በሁለቱም ተጠያቂ የሚሆን ሰው ሊኖር ይችላል በሁለቱም በመከላከሉ ማለት በጦርነቱ ወቅትም ለታዩ ክፍተቶች ተጠያቂ የሚሆን ይኖራል ለታዩ ችግሮች ተጠያቂ የሚሆን ይኖራል
አሁን ደግሞ ለፕሪቶሪያ የሰላም አፈጻጸም ድክመትም ተጠያቂም ይሆን ኖራል እኮ አይደል? እሱ ጌታቸው ሁለቱም ጋር ሊኖር ይችላል። ህወሓትም እንደዛ ሊሆን ይችላል። ግን ይገምገም ነው አይደል? ጉባኤም አይጠራ። ግን ይሄ ይገምገም እርስ በርስ የምጋጭ ነው። እና በዚህ ደረጃ አልጠበቅኩም እውነቱን ለመናገር ማለት ነው። እኔ እውነቱን ለመናገር ይሄ በጣም የሚገርም ነው። ሌላ እኔ አፍሪካ ማን ነው እንትን ያደረገው አሁን የአፍሪካ ህብረት ይሄ ክትትል ቡድን የቴክኒክ ኮሚቴው እንድሰናበት ስምምነት ይሁንታ የሰጠው ማን ወይስ በማን እንዝላልነት ነው? ያ አንድ አመት ሙሉ ክትስራ አድርጎ ክርታስ ተሰጥቶት ማለት ነው ክርታስ ሽልማት ተሰጥቶት እንዴት ተደረገ? በማን እንዝላልነት ነው? ማን አንድ ይሄ ክትልተው። ሁለተኛ የተባበሩት መንግስታት የምርመራ የሰብአዊ መብት ጥሰቶችና ጦር ወንጀል መፈጸም የሚመረምረውና ወደ ጫፍ ደርሶ የነበረው ቲም እንዲፈርስ የተደረገው በማን ስምምነት በማን ይሁንታ? በህወሓት ነው? በጊዜው አስተዳደሩ ነው? ይሄ ጥያቄ ምላሽ ያሻል ማለት ነው። ምላሽ ያሻል። እኔ አሁን የፕሪቶሪያው ሰላም ስምምነት ምን አስገኘ የምለው የትግራይ ህዝብ እስከንትን ብሏል ወይ? እውነቴን ነው። ምንድነው ከዚህ ከንድ ጥይት? ኦፍኮርስ የጥይት ድምጽ የለም። ትክክል ነው፣ ጥይት ድምጽ የለም። ቆሟል። ግን ስደት፣ በረሃብ ስንት ነው የሚሞተው በዚህ ዘመን ማለት ነው? በረሃብ በጥይት መሞት ቅድም አንተ ብለሃል፣ በሌላ መልክ እልቂቱን እንዲያስቀጥል ነው አይደል የተደረገው? በሌላ መልክ ህዝቡን የመጨረሻ የማዳከም ማህበራዊ፣ ኢኮኖሚያዊ፣ ተቋማዊ አስራሹ የማዳከም እንትኖች እኮ አልተመለሱለትም። የተያዙ አካባቢዎች ማለት ነው አልተመለሱም አይደል? ደግሞ ስመለስ ፍተሻው ላይ በክብር ነው እንደ እየተመለሰ ያለው ተፈናቃይ? ይዛጋ እኮ አንተ ማነህ ምናምን እየተባለ እስከ ግር ጥፍሩ የሚፈተሽ እኮ ተፈናቃይ እንደዚያ በክብር መመለስ ይሄ ነው? ይሄ በፕሪቶሪያ አለ ተጻፈ ነው? ይሄ በፕሪቶሪያ ስምምነት ውስጥ የአማራ ሚሊሻ ወይም ደግሞ ሽማግሌዎች ይፈትሻሉ የሚል ማለት ነው ስመለስ? ይሄ አግሪመንቱ አካል ነው ስታየው ማለት ነው። ግን ህዝቡ ዋጋ እየከፈለ ነው። በትግል ውስጥ ህዝቡ ይመሰገን ይገባል፣ ዋጋ እየከፈለ ነው በመታገዝ። አሁን እኔ ይሄ አንድ ሁለት ኮንሰፕት አለ የሚገርም እርስ በርስ የሚጋጭ ማለት ነው። አሁን አንድ ነገር አለ በጣም መሰረታዊ ነገር ነው ብዬ ነው የማስበው። የጽንሰ ሀሳብ ልዩነት ይመስለኛል። አንደኛ ነገር የትግራይ ሉዓላዊ ግዛቶች መመለስ እና የተፈናቃዮች መመለስ ሁለት ሀሳቦች፣ የተለያዩ ሀሳቦች ናቸው። አሁን የትግራይ ሉዓላዊ ግዛት ሳይመለስ ተፈናቃዩ መመለስ ወይስ የትግራይ አንድ ላይ መመለስ፣ አለበለዚያ የትግራይ ጊዜያዊ እንትን የትግራይ ክልል ህገ መንግስታዊ ቦታዎች ሳይመለሱ ተፈናቃዩ መመለስ፣ ማን ነው የሚያስተዳድረው? አይ ይዘጋም ልዩነት አለ እኮ በጣም ሰፊ ልዩነት አለ። ይሄ ነገር ማለት ነው እዚህ ላይ አሁን ምን እየተሰራ ነው? የትኛው ነው እየተሰራ ያለው? ቦታዎቹ ለትግራይ ተመልሶ ነው ከዛ በኋላ ተፈናቃይ እየተመለሰ ያለው ወይስ ተፈናቃይ ከተመለሰ በኋላ ነው የሚመለሱ? እንዴት ነው የሚሆነው? ይዘጋም እንትና ምናልባት እንዲህ እያባበል በቃ አባብዬ ምናምን እንደዚህ ልክ አህመድ እንደሚሰራው ይሳካል እንደዚህ በዚህ አይነት አካሄድ የሚሳካ ነገር እኮ መሪህና ህግ ካልተከተል ከአብይ ጋር እንደዚህ የሚሆን ነገር አይመስለኝም። ስለዚህ እኔ የፕሪቶሪያ የሰላም ስምምነት ውጤት የሆነው ጊዜያዊ መንግስት አሁን ተቆጣጣሪ ያስፈልገዋል። ተቆጣጣሪ የሌለው መንግስት ደግሞ እንትን አይደለም። እና እኔ አብይ አሁን ምንድነው ማለት የፈለግኩ መሰለ መጨረሻ ላይ አብይ በመሀላቸው እንትን አግኝቷል፣ ምርጥ ክፍተት አግኝቷል። እጅ የሚያስገባበትንም እጅ ነው ሰርቷል፣ አግኝቷል። ገባህ አይደል? እንደዛ ነው። ምርጥ እንትን አግኝቷል፣ እድል አግኝቷል። ስለዚህ አሁን በድሮን ማፍረስ ያልቻለውን እኮ አሁን በእንትን እያፈረሰ ነው አይደል? እርስ በርስ እንግዲህ በማባላት በወረ እያፈረሰ ነው። በቃ ይሄ ነው በድሮን እንትን ያልቻለውም ማለት ነው። እና እንትን እንዳይደግሙ እፈራለሁ። ይሄ የሆነ ተረት አለ አይደለ? የቀይ የነጭና የጥቁር በሬ ታሪክ አለ አይደል? ብዙ ጊዜ የምንነገር የተለመደ ተረት አለ። የቀይ የነጭና የጥቁር በሬ ታሪክ በጋራ እንትን እያለ ሁሉም መጨረሻ ሁሉም የሚበሉበት ማለት ነው። አሁን አንዳቸውም አይቀሩም። አብይ አህመድ እንደዚህ አይደለም እንዲህ በሬ ሆይ መጨረሻ ላይ በሬ ሆይ ይተርትባቸዋል ማለት ነው። የሚገርም እንዲህ እርስ በርስ እንትን አሉ። ጌታቸውን አይምርም
በተአምር አይመረም መጥቀመካ አደረገው በኋላ ማለት ነው። እና ይሄ ነገር አሁን ሲታይ መጪው ጊዜ ምን ይሆናል የሚለው በጣም አሳሳቢ ነው። ቅድም እኔ ካንተ ትንሽ እንደምለው መጪው ጊዜ ምን ይሆናል ስጋት ነው አይደል? ህዝቡ እኮ ስጋት ውስጥ ነው ያለው። እንዴት ይሆናል ቀጣይ መጪው ጊዜ? አስፈሪ ነው። አስፈሪ የሚሆነው ለመሰል በአንድ በኩል እንግዲህ ጌታቸው ረዳ ብቻውን ነው ከኋላ አለ ግዚያዊ መንግስት ሙሉ አይደለም። እኔ እንደዛ ነው አላስብ። ግዚያዊ መንግስት ውስጥ ያሉት በፍጹም ክፍፍሉ ግዚያዊ መንግስትና ህወሓትን ብዬ አላምንም። እና መንግስትና እንትንም ብዬ አልወስድም። ጌታቸው ጋር የተወሰኑ ሰዎች ኖሩ ይችላሉ ብዬ አስባለሁ። ከዛ ከውጭ እንትኖች አሉ። ከዛ ህወሓት አለ የነ ዶክተር ደብረጽዮን ማለት ነው። በአንድ ወገን ደግሞ አብይ አለ። አሁን በመሀከላቸው ያለችው የመጫወቻ ካርድ ምንድን ነች? በሶስቱ መካከል ጌታቸው ረዳ በአብይና በህወሓት እና በትግራይ ህዝብ መካከል ያለው መጫወቻ ካርድ አሁን ይሄ የህወሓት ሰርቲፊኬት የምትለው ማለት ነው። ህጋዊ ሰውነት የምለው አንድ ቁማር አለ። እሱም በጣም አብይ በደንብ አጥብቆታል። አብይ አሁን ባለፈው ስሉልታ ላይ ስናገር በጣም ገርሞኛል። አሁን ነገር ሲመጣ ታውቃል፣ ታይቶኛል። አሁን የእሱ ቁማር ሆነ ብሎ ሁለት አማራጭ አስቀመጠ። እንዴት እንደሚጠቀም ስለሚያውቅ ነው። በጣም ይገርማል። በቃ አንደኛ እንደ አዲስ መመዝገብ ነው አለ። ሁለተኛ ደግሞ ህጋዊ ሰውነቱ እንዲመለስ ማድረግ ነው አለ። ሪኢንስቴት አለ። ሬጅስተር ኦር ሪኢንስቴት። የሚገርም እኮ ነው። ስለዚህ አሁን ጌታቸውን ሲያገኝ ሌላ ይላል፣ ሪኢንስቴት ይላል፣ ማለት ሬጅስተር ይላል። ደብረጽዮንን ሲያገኝ ሪኢንስቴት ይናገራል። በሁለቱም መካከል ይሄን ከህጋዊ ሰውነት ጋር ተያዝኩ። ለምርጫ ቦርድ የምነግረው ሌላ ነው። ምርጫ ቦርድ እንግዲህ ከአብይ ውጭ ይሰራል እንዴ? ይታሰባል? አይሰራም እኮ። አሁን ህወሓት ደብዳቤ አስገብቷል አይደል? አስገብቷል። ምላሽ ይሰጣል? ማን ነው የሚያዘው? አይሰጥም። ይሁን እያጓተተ እንትን ያገኝና በቃ ያቆያል። ስለዚህ እሱ ያገኛቸው ልዩነት እንዲሰፋ ልክ አሁን ቅድም ደብዳቤ ሲለጠፍ እኮ ፎቶሾፕም ይሄ ብልጽግና ሰራዊት ሊሰራ ይችላል። ህወሓት ይሄ ነው የላከው ብሎ የፎቶሾፕ ደብዳቤዎች ይለቀቃል። በርካታ እንትኖችን ታያለ። አሁን በቅርብ ቀን ማለት ነው የህወሓት አመራር መካከል የስልክ ልውውጥ የሚል ይሄ በአርቲፊሻል ኢንቴሊጀንስ የሚሰራ አለ። በርካታ ድምፆች መውጣት ይጀምራሉ እርስ በርስ ለማባላት። ልክ በደንብ ይሰራል። አሁን ታያለ። ጠብቅ፣ እንጠብቅ። አሁን በዚህ ቀናት ማለት ነው ይመጣል ደብዳቤዎች ያልተጻፈ ደብዳቤ። ፎቶሾፕ በጣም ዘመቻው ይበዛል። አሁን የብልጽግና ስታይል ስለሆነ ማለት ነው ይሄን ያደርጋል። እና እኔ አሁን ጉባኤ እንዳይካሄድ ምርጫ ቦርድ ውሳኔውን እንትን ያደርጋል፣ ያዘገያል። አንድ ህወሓት ጉባኤ እንዲካሄድ ይፈልጋል፣ ምርጫ ቦርድ ደግሞ እንዲዘገይ ያደርጋል። ህወሓት አሁን ምን ይወስናል? ይሄ ጉባኤ እንዲካሄድ የሚፈልገው የህወሓት ድርጅት ምን ሊያደርግ ይችላል? ምርጫ ቦርድ እንግዲህ ካልመለሰ በሁለት ሳምንት ባለፈው የተቀመጠው መሰለኝ ካልመለሰ ምን ያደርጋል? አየህ ሰው እንደዚህ ሆኖ ጉባኤ እንዳይካሄድ እንትን ካለ ጉባኤ ከተካሄደ ተቀባይነት ያሳጣል ምርጫ ቦርዱ ማለት ነው። ስለዚህ ምንድን ነው የራሱን ጌታቸውን ወስዶ ምናልባት ምን ያደርጋል? በዚህ መሰረት ልዩነቱ እየሰፋ ከሄደ የራስህን ህወሓት መስረየት የሚል ነገር ማለት ነው። ልክ በዛ አየለ ጫሚሶ አላሉ የአየለ ጫሚሶ ቅንጅት የነ አወሉ የነ ትግስቱ አወል እና የነ ቀያለ መርደሳ ወነጋይነት አለ አይደል? ወደዛ ሂደት ነው የሚገባው ማለት ነው። ብልጽግና ለሁለት ገንደሰ ጌታቸው ማለት ነው። ለሁለት ገንደሰ ጦርነት ፈላጊና ጦርነት የማይፈልግ ክፍፍል ያመጣል። ከዛ በኋላ ይሄንን ገንደሰ ይውጣና ሰርቲፊኬት ወሰድ እርስ በርስ ሲጨቃጨቁ በቃ ይዛ ያባላል። እንደዛ ነው የሚያደርገው ለአንዱ እንትን ሰጥቶ ማለት ነው። ስለዚህ እኔ ትግራይ ህዝብ አሁን ቆም ብሎ ይሄ አደገኛ ነገር ነው። በጣም ከባድ ቁማር ነው የተያዘ። ሁለት ተጫዋቾች ተገኝተውለታል። እሱ ሁለቱን እያባላል እንትን የሚያደርገው የፕሪቶሪያ ሰነድ ስምምነት እጣ ፈንታ አሳሳቢ ይሆን። ከዛ በኋላ ህወሓት በሌለበት እንዴት ነው ፈራሚ በሌለበት ማለት ነው ተፈራሚ አካል በሌለበት ባለቤት በሌለበት እጣ ፈንታው ምን ይሆን የፕሪቶሪያ ሰነድ ስምምነት? ስለዚህ የትግራይ ህዝብ አሁን ረጋ ብሎ ቆም ብሎ እንትን ማለት አለበት ብዬ አስባለሁ። ማሰብ አለበት ከእንትን በላይ ይሄ ለግለሰቦች ካለው ቅረቤታና ግለሰቦችን ከማድነቅ ግለሰቦችን ከመደገፍ ባሻገር ያለው በሁለቱም በውግንና ከውግንና ወጥቶ
ረጋ ብሎ ማሰብ ያለበት ሰዓት ላይ ነው ያለው ብዬ አስባለሁ። አሁን እነኚህ ሰዎች ከአብይ ጋር እንግዲህ 27 አመት ሰርተዋል። ምገርም አይደል? በኢህአዴግ ውስጥ እኮ አብረው ሰርተዋል። ያንን ባህሪውን ሳያውቁ መጨረሻ ላይ እንግዲህ ህዝቡን ካስበሉለት ድጋሚ እንግዲህ ዛሬም ድረስ ይሄንን ሰውየውን አንደርስታንድ አለማድረግ መቻል ማለት የሱን ኢንቴንሽን አለመረዳት እና ምናልባት አሁንም ሌላ ቁማር መበላት በጣም አሳሳቢ ነው የሚሆነው። የሚገርም ነገር ነው የሚሆነው ማለት ነው። እና እንግዲህ ረጋ ብለው ህዝቡ ከሁለቱም ወገን በደንብ ራሽናሊ አስቦ ሁለቱንም ወገን ወደ እንትን የሚያመጣ ከግለሰባዊ ድጋፍና ከእንትን ወጥቶ ለህዝብ በሚጠቅም ላይ ቆሞ መወቀስ ያለበትንም አካል ወቅሶ እንትን ያደርጋል የሚል እምነት አለኝ። አለበለዚያ ጎራ ይዘህ በግላው መቀራረብ በሌላ መንገድ በሌላ መስፈርት እየተቀራረብ ማጀብ እንትን ማለት ጎጂ ነው የሚሆነው እና እንደምል ተስፋ እናደርጋለን። ህዝቡ ረጋ ብሎ ይህን ችግር እንደመፈታት ተስፋ እናደርጋለን። መልካም ሁሉ እንግዲህ ያው እንመኛለን ትግራይ ህዝብም። በእኔ በኩል ያለው ይህንን ይመስላል። በዚህ ጉዳይ ላይ አጁ ሀሳብ ጨርሻለሁ። መልካም የተከበራችሁና የተወደዳችሁ ተመልካቾቻችን፣ ይህ ኦርቢት ልዩ ዝግጅታችን ነው። በልዩ ዝግጅታችን በአጠቃላይ ሀገራዊ፣ ዓለም አቀፋዊ እና አካባቢ ጉዳዮችን እያነሳን ከእናንተ ከወዳችሁ ስለምትከታተሉ ከልብ እናመሰግናለን። የዛሬው ዝግጅት ሰፋ ያሉ ጉዳዮችን አንስተዋል። ከዚህ ፕሮግራም በእርግጥ በርካታ መረጃዎችን በርካታ ቁም ነገሮችን እንዳገኛችሁ ተስፋ እናደርጋለን። ቻናላችንን ሳብስክራይብ፣ ላይክ፣ ሼር አድርጉ። ሀሳብ፣ አስተያየት፣ ጥያቄና ጥቆማም ካላችሁ በውስጥ መስመር በአስተያየት መስጫ ሳጥንና በኢሜይል አድራሻችን አድርሱ። የዘወትር ዝግጅታችን ማለትም ኦርቢት ዜና፣ ኦርቢት ዘገባ፣ ኦርቢት ልዩ እንዲሁም ኦርቢት እንግዳ ዝግጅቶቻችን በፍጥነት እንደርሳችሁ እንዳያመጣችሁ የደወል ምልክቷን ተጫኑ። ወዳችሁ መርታችሁ ዘወትር ከኛ ጋር ስለምትሆኑ ከልብ እናመሰግናለን። የዛሬ ዝግጅታችን በዚህ እንቋጫለን። ለሁላችሁም በያላችሁበት ሰላም ይብዛ። ባይ ባይ።